ሰላም የሜዲኬር ፋርማሲ ዩቲዩብ ቻናል ተከታታዮች እንዴት ናችሁ? ዛሬ ደግሞ ኒሞኒያ ወይም ደግሞ የሳንባ ምች ስለሚባለው እንነጋገራለን። እስከ ፕሮግራም ፍጻሜ አብራችሁን ቆዩ። ለቻናሉ አዲስ ከሆናችሁ ሰብስክራይብ፣ ላይክ፣ ሼር በማድረግ ቤተሰብ ሁኑን። መልካም ቆይታ። እንግዲህ ኒሞኒያ ስንል ኒሞኒያ is the most common infectious cause of disease ነው። ብዙ ጊዜ ይሄኛው በጣም ኮመን የሆነ ገዳይ ከሚባሉት ውስጥ አንዱ ማለት ነው ኒሞኒያ። It occurs in the persons of all ages. Although the clinical manifestations are most severe in the very young, elderly, and chronically ill patients. ብዙ ጊዜ ይሄ ኒሞኒያ የምንለው በሁሉም የእድሜ ክልል ላይ ይከሰታል። ነገር ግን የሚያሳያቸው ምልክቶቹ ብዙ ጊዜ በጣም ከፍተኛ የሚሆኑት በጣም ህፃናት ጋር፣ ሽማግሌዎች ጋር እና ክሮኒካሊ ኢል ፔሸንቶች በጣም ከባድ ህመም ሌሎች በሽታ ያለባቸው ሰዎች ላይ የበለጠ ምልክቶቹ ይታያሉም ደግሞ ጎላ ይላሉ ማለት ነው። እንግዲህ pathogens እና respiratory pathogens enter the lower respiratory tract by one of the three routes. በተለይኛው ወደ lower respiratory tractዎች ፓቶጅን የሚገቡባቸው ሶስት መንገዶች አሉ። ከሶስቱ በአንዱ ሊገባ ይችላል ማለት ነው። the first one direct inhalation of infectious droplets ነው። ኖርማሊ ይሄ ኢንፌክሽስ ድሮፕሌት ምንለው ወይም ደግሞ የነጠብጣብ ነገሮች አሁን ለምሳሌ አንድ ሰው ሲያወራ ካፍ የሚወጡ ነገሮች ድሮፕሌቶች አሉ ወደ ውጭ የሚወጡ ማለት ነው። ስለዚህ እነዛኞችን ኢንሄል ማድረግ ቀጥታ ኢንሄል ማድረግ በትንፋሽ በአየር መልኩ ወደ ሳንባችን ማስገባት። ሁለተኛው አስፒሬሽን ኦፍ ኦሮፋሪንጂያል ኮንተንትስ ነው። ይሄ አስፒሬሽን ኦፍ ኦሮፋሪንጂያል ኮንተንትስ ማለት ደግሞ ኦሮፋሪንጂያልስ ያሉት ኮንተንቶች ወደ አየር ቱቦ በሚገቡበት ሰዓት፣ እንዲሁም ደግሞ ሄማቶጂነስ ስፕሬድ ፍሮም አናዘር ኢንፌክሽስ ሳይትስ። ሄማቶጂነስ ማለት በደም አማካኝነት ሌላ ቦታ ያለ ለምሳሌ ቁስል ካለ ወይም ደግሞ ሌላ ኢንፌክሽን ካለ ከዛ ላይ ተነስቶ በደም አማካኝነት ወደ ሳንባ ባክቴሪያዎች ወይም ደግሞ ፓቶጅን ሊገባ ይችላል ማለት ነው። ከሶስቱ በአንዱ ሊገባ ይችላል ማለት ነው። እንግዲህ ኢቲዮሎጂ ወይም ደግሞ ኮዙ አምጪ ምክንያቶች ምንድናቸው የሚለውን ስናይ ደግሞ ኒሞኒያ is caused by a variety of viral and bacterial pathogens። ብዙ ጊዜ ይሄ ኒሞኒያ በቫይረስ እና በባክቴሪያ አማካኝነት ሊከሰት ይችላል ማለት ነው። The causative organisms is highly dependent on how and or where the pneumonia was contacted ነው። እንዴትና የት ነው ኒሞኒያ ያዘን ኮዛቲቭ ኦርጋኒዝሙ ጋር ግንኙነት ያለ የሚለውን ዲፔንድ ያደርጋል ማለት ነው። በዚህ አማካኝነት አንደኛ ኒሞኒያ is often categorized as either community acquired or hospital acquired። ጀነራሊ በሁለት እንከፍላቸዋለን። community acquired ማለት ከጤና ተቋማት ውጭ ያሉ ቦታዎች community acquired ይባላሉ። ሆስፒታል ውስጥ ያሉ ደግሞ hospital acquired ይባላል ማለት ነው። ከነዚህ እንግዲህ commonly አራት ኒሞኒያ አይነቶች አሉ። the first one community acquired pneumonia ከሆስፒታል ውጭ ያለ ማህበረሰቡ ጋር የሚከሰት ከሆነ ይሄኛው community acquired pneumonia ይባላል። ሌላኛው hospital acquired pneumonia ሆስፒታል ውስጥ የሚከሰት ነው። ሌላኛው ventilator associated pneumonia ይባላል። በመሳሪያ የምንተነፍስበት ሰዓት ወይም ደግሞ ኢንዶትራኪያል ቲዩብ ተጠቅመን በምንተነፍስበት ሰዓት በማሽን በምንተነፍስበት ሰዓት የሚከሰት ነው። ሌላኛው ደግሞ aspiration pneumonia አስፒሬሽን ኒሞኒያ ማለት ደግሞ የገሰንታል ትራክቶችን አስፓሬት የምናደርግበት ሰዓት የሚከሰት ነው ማለት ነው። እንግዲህ ክላሲፊኬሽን ኤንድ ሪስክ ፋክተሩን ስናየው ታይፕ ኦፍ ኒሞኒያዎች ምናልባት እዚህ ጋር ሶስቶች እናያቸዋለን። ኮሚኒቲ አኳርድ ኒሞኒያ፣ ሆስፒታል አኳርድ ኒሞኒያ ኤንድ ቬንቲሌተር አሶሺየትድ ኒሞኒያ። ዴፊኒሽኑ ስናየው ኮሚኒቲ አኳርድ ኒሞኒያ ማለት ኒሞኒያ ዲቨሎፒንግ አውትሳይድ the hospital or less than 48 hours after hospital admission። በተለይ ኮሚኒቲ አኳርድ ኒሞኒያ የምንለው ከሆስፒታል ውጭ የተከሰተ ከሆነ ወይም ደግሞ ሆስፒታል ከተኛን አሁን አንድ ሰው ሊታከም ገብቶ ሆስፒታል ውስጥ ሊታከም ገብቶ ከተኛ 48 ሰዓት ሳይሞላው የሳንባ ምች ደግሞ ኒሞኒያ ዲቨሎፕ ካደረገ ይሄ ኮሚኒቲ አኳርድ ኒሞኒያ ይባላል ማለት ነው። ሪስክ ፋክተሮችን ስናይ ኤጅ greater than 65 years ከ65 ዓመት በላይ መሆን፣ ዲያቤቲስ ማለት ስኳር በሽታ ያለባቸው ከሆነ፣ አስፕሪኒያ የምንለውን ደግሞ the absence of spleen ነው ስፕሊን አለመኖር፣ ክሮኒክ ካርዲዮቫስኩላር ፑልሞናሪ ሬናል and or liver disease የኩላሊት የጉበት እንዲሁም ደግሞ ፑልሞናሪ ሳንባ ላይ ካርዲዮቫስኩላር ችግር ካለ
ስሞኪንግ ኦር አልኮል አቢዩዝ በጣም አልኮል የሚጠጣ ሰው ወይም ደግሞ የሚያጨስ ሰው ከሆነ እነዚህ ሪስክ ፋክተር ናቸው ማለት ለኮሚኒቲ አኳየርድ ኒሞኒያ። ሌላኛው እንግዲህ ሆስፒታል አኳየርድ ኒሞኒያ ዴፊኒሽኑን ስናየው ኒሞኒያ ዲቨሎፒንግ ግሬተር ዛን 48 hours አፍተር ሆስፒታል አድሚሽን። ይሄ ሆስፒታል አኳየርድ ኒሞኒያ የምንለው ደግሞ ሆስፒታል ውስጥ ከተኛን ከ48 ሰዓት በኋላ የሚከሰት ከሆነ ይሄ ሆስፒታል አኳየርድ ኒሞኒያ እንለዋለን ማለት ነው። ሪስክ ፋክተሮች አሉ። ዊትነስድ አስፒሬሽን የምንለው ምንድነው? ኦራል ኮንተንቶች ፉድ ፓርቲክልስ ፔፕሲን ኦር ነው ባይል ኢን ዘ ትራኪያ ብሮንኪያል ትሪ ኦር ብሮንኮቫስኩላር ላቬጅ ፍሉይድስ ዲቨሎፕ የሚያደርጉት ዊትነስድ አስፒሬሽን እንለዋለን። ለኛው ደግሞ ሲኦፒዲ ክሮኒክ ኦብስትራክቲቭ ፑልሞናሪ ዲዚዝ ካለ አርዲስ ደግሞ አኪዩት ሬስፒራቶሪ ዲስትረስ ሲንድሮም ኮማ administration of antacid H2 antagonist or proton pump inhibitors pain position ነው። ብዙ ጊዜ በጀርባችን የምንተኛ ከሆነ ኢንተራል ኒውትሪሽን ናሶጋስትሪክ ቲዩብ ሬኢንቱቤሽን ትራኪስቶሚ ፔሽንት ትራንስፖርት ሄር ትራውማ ኢንትራክራኒያል ፕሬሸር ሞኒተሪንግ ኤጅ ግሬተር ዛን 6 years ኤምዲአር ሪስክ ኤምዲአር ማለት ደግሞ መልቲ ድራግ ሬዚስታንት ሪስክ አለ። ኤግዛምፕል መርሳ ኤምዲአር ሲዶሞናስ if IV antibiotic used within 90 days ከ90 ቀን በፊት IV antibiotic ስንጠቀም ከነበረ እነዚህ ለሆስፒታል አኳየርድ ኒሞኒያ ሪስክ ፋክተር ናቸው ማለት ነው። ላይ እንግዲህ ቬንቲሌተር አሶሺየትድ ኒሞኒያ ዴፊኒሽን ስናየው ምንድነው? ኒሞኒያ ዲቨሎፒንግ ግሬተር ዛን 48 hours after endotracheal intubation endotracheal intubation ወይም ደግሞ በማሽን ታግዞ እንዲተነፍስ ከተደረገ ከ48 ሰዓት በላይ ከቆየ እዚህ ሰዓት ዲቨሎፕ ካደረገ ምንድነው ቬንቲሌተር አሶሺየትድ ኒሞኒያ እንዷል ማለት ነው። ሪስክ ፋክተሮች እና the same as ሆስፒታል አኳየርድ ሲሆን ኢሚዲየት ሪስክ with IV antibiotic in past 90 days ሴፕቲክ ሾክ አለ። የሴፕቲክ ሾክ ደግሞ በባክቴሪያ አማካኝነት ብለድ ፕሬሸር ዝቅ ማለት ARDS proceeding ventilator associated pneumonia acute renal replacement therapy preceding ventilator associated pneumonia or 5+ days of hospitalization preceding ventilator associated pneumonia 5 ቀንና ከዛ በላይ ሆስፒታላይዜሽን ሆኖ ፕሮሲድ ሲያደርግ ቆየ ይሄኛው አንድ ሪስክ ፋክተር ነው ማለት ነው። ለኛ ደግሞ the causative pathogens in CAP ወይ ደግሞ community acquired pneumonia ማለት ነው። Adult patients is most commonly viral with human rhinovirus and influenza most common. በተለይኛው ቅድም እንዳልነው በቫይራል እና በባክቴሪያል አማካኝነት ኒሞኒያ ዲቨሎፕ ያደርጋል ብለናል። ስለዚህ ኮሚኒቲ አኳየርድ ኒሞኒያ ደግሞ ብዙ ጊዜ አዳልቶች ላይ ቫይራል ኮመን ማለት ከቫይራሎች ውስጥ በጣም ኮመን የሚባሉት ሁማን ሪኖቫይረስ እና ኢንፍሉዌንዛ የሚባሉት እነዚህ ኮመን ናቸው ማለት ነው። the most prominent bacterial pathogens causing CAP ወይም ደግሞ ኮሚኒቲ አኳየርድ ኒሞኒያ in healthy adults is S pneumonia ወይም ደግሞ streptococcus pneumonia approximately 35% of all acute cases. Other common pathogens include influenza hemophilus influenza ማለት ነው ከ2.5 እስከ 45% ይሸፍናል and the atypical pneumonia mycoplasma pneumonia legionella species chlamydia pneumonia about 20% ይሸፍናል ማለት ነው። እነዚያው ኮሚኒቲ አኳየርድ ኒሞኒያ ላይ እነዚህ ባክቴሪያዎች ኮመን ናቸው ማለት ነው። Generally less common Staphylococcus aureus is the patients with cystic fibrosis and those recovering from antecedent viral respiratory infection such as influenza. ሌላኛው ደግሞ ቻንሱ ዝቅ ነው። ስታፊሎኮከስ አውረስም አንዱ ለኮሚኒቲ አኳየርድ ኒሞኒያ ኮዝ ነው ማለት ነው። ነገር ይሄ ስታፊሎኮከስ አውረስን ብዙ ጊዜ ሰስፔክት እናደርግ ምንድነው ፔሸንቱ ከሲስቲክ ፋይብሮሲስ ካለበት እንዲሁም ደግሞ ካሁን በፊት በቫይራል ሪስፓራቶሪ ኢንፌክሽን ተጠቅቶ ከነበረ በዚህ እነዚህ ሁለቶች ሪስክ ፋክተር ካሉ ስታፊሎኮከስ አውረስ ሊሆን ይችላል ብለን ሰስፔክት ማድረግ አለብን ማለት ነው። ሌላኛው ኮሚኒቲ አኳየርድ ኒሞኒያ ካውዝድ ባይ indirect gram-negative bacteria including Escherichia coli and Klebsiella pneumonia. እነዚህ Escherichia coli እና Klebsiella pneumonia ምንድነው ሌላኞቹ ግራም ኔጌቲቭ ኮዞች ናቸው ማለት ነው። እነዚህ ደግሞ ምን ላይ ሰስፔክት እናደርጋቸው በተለይ ስፔሻሊ ክሮኒካል ኢል ፔሸንቶች ላይ ስፔሻሊ አልኮሆሊዝም ኤንድ ዳያቤቲስ መልቲስ ስኳር ታካሚዎች እንዲሁም ደግሞ በጣም አልኮል ለሚጠጡ ሰዎች ላይ Escherichia coli እና Klebsiella pneumonian ሰስፔክት ማድረግ አለብን ማለት ነው። ነገር እነዚህ ኢንተርግራም ኔጋቲቭ ባክቴሪያ ደግሞ Escherichia coli Klebsiella pneumonian የምንላቸው ብዙ ጊዜ አንኮመን ናቸው። ነገር ግን
sometimes identified ሊገኙ ይችላሉ ማለት ነው። እንግዲህ viral pathogens predominant in pediatric patients with a prevalence of up to 80% especially less than 2 years of age ማለት ነው። በተለይ ደግሞ የፔዲያትሪክ ፔሽንት ላይ ስናይ ቫይራል ፓቶጀኖች በጣም ቀዳሚውን ድርሻ ይይዛሉ ማለት ነው። በተለይ ከ2 ዓመት በታች ላሉ ህጻናት እስከ 80% ቫይራል ፓቶጀን ነው ማለት ነው። ለኛው ሪስፓራቶሪ ሳንክሽናል ቫይረስ and human rhinovirus comprise the majority of these infections። በተለይ እነዚህ ከቫይራል ፓቶጀን ከመጡ ከ2 ዓመት ብዙ ጊዜ ህጻናት ጋር ከሚገኙት አንደኛው ምንድነው ሪስፓራቶሪ ሳንክሽናል ቫይረስ እና human rhinovirus ናቸው ማለት ነው። The other common viruses include parainfluenza, adenovirus, human metapneumovirus and Boca virus የምንላቸው ግሩፕ ቢ ስትሬፕቶኮከስ ስፔሻሊ ኒዮኔት የምንላቸው ከተወለዱ እስከ 4 ሳምንት ዕድሜ ያላቸው ህጻናት። ማይኮፕላዝማ ኒሞኒያ is most commonly older children's። ሌላኛው ኤች ኢንፍሉዌንዛ ታይፕ ቢ የምንለው ሜጀር ቻይልድሁድ ፓቶጀን በፊት ላይ ያው ኮመን ነበረ። hospital acquired pneumonia ስናደርገው hospital acquired pneumonia occurs most commonly in critically ill patients and is usually caused by bacterial። ብዙ hospital acquired pneumonia ምንድነው ክሪቲካሊ በጣም ከፍተኛ የሆነ ህመም ያለባቸው ፔሸንቶች ላይ ኮመን ነው እና ብዙ ጊዜ ደግሞ ኮዛቲቭ ወይም ደግሞ በባክቴሪያ አማካኝነት ይከሰታል ማለት ነው። The strongest predisposing factors however is mechanical ventilation or intubation ነው። በተለይ በማሽን የሚተነፍሱ ወይም ደግሞ ኢንቱቤሽን የሚያደርጉ ሰዎች ላይ ኮመን ነው ማለት ነው። The length of stay for hospital admissions is increased by a mean of 7 to 9 days for patients who developed hospital acquired pneumonia. Hospital acquired pneumonia is predominantly caused by gram-negative aerobic bacilli or Staphylococcus aureus and is much more likely to be caused by a medial isolate or multi-drug resistance isolate. ብዙ ጊዜ ቀዳሚ ድርሻ የሚይዙት ግራም ኔጌቲቭ አኤሮቢክ ባሲሎች እና ስታፊሎኮከስ አውረሶች ናቸው ማለት ነው። hospital acquired pneumonia ላይ collectively the non-lactose fermenting gram negative bacilli Pseudomonas aeruginosa and Acinetobacter species are the most common cause of hospital acquired pneumonia። ከ25 ከ45% የሚሸፍነው Pseudomonas aeruginosa እና Acinetobacter species ይዛሉ ማለት ነው። ኢንተሪግራም ኔጌቲቭ bacilli such as Klebsiella pneumoniae and Escherichia coli are also common. 13 up to 20% ይሸፍናሉ። Staphylococcus aureus is also common 12 up to 21%. Patients with longer lengths of hospital admission or IV antibiotic use within the previous 19 days preceding hospital acquired pneumonia development are more likely to have medial organisms። በተለይ ለረጅም ጊዜ ሆስፒታል ውስጥ የተኙ ሰዎች ከሆኑ ወይም ደግሞ ከ90 ቀን ወይም ደግሞ ከ3 ወር በፊት አይቪ አንቲባዮቲክ ሲጠቀሙ ከነበረ እዚህ ጋር ምን ሰስፔክት እናደርጋለን? ሚዲያል ኦርጋኒዝሞችን ሰስፔክት ማድረግ አለብን ማለት ነው። መልቲ ድራግ ሬዚስታንት ኦርጋኒዝሞች አሉ ብለን ሰስፔክት ማድረግ አለብን። እንግዲህ hospital acquired pneumonia can be subclassified as ventilator associated pneumonia። በተለይ hospital acquired pneumonia ውስጥ አንዱ ሰብክላሲፋይድ የምናደርገው ventilator associated pneumonia ነው ማለት ነው። ይሄ ventilator associated pneumonia ማለት which is a pneumonia occurring after 48 or more hours of endotracheal intubation። ቀደም እንዳልነው endotracheal intubation ከተገጠመን 48 ሰዓት ከዛ በላይ ከሆነውና ኒሞኒያ ዲቨሎፕ ካደረገ ይሄ ventilator associated pneumonia ብለን እንጠራዋለን ማለት ነው። Also generally similar in etiology to hospital acquired pneumonia. Ventilator associated pneumonia is more likely to be caused by Staphylococcus aureus 20 up to 30% and multi-drug resistant is more common። በተለይ አብዛኛውን ይሄ ኢቲዮሎጂም ደግሞ ኮዛቲቭን ስናየው ከሆስፒታል አኳየርድ ኒሞኒያ ጋር ተመሳሳይ ነው። ነገር ግን ቬንትሌተር አሶሲኤትድ ኒሞኒያን ስናየው ሞር ኮዛቲቭ ኦርጋኒዝሙ ስታፊሎኮከስ አውረስ እና መልቲ ድራግ ሬዚስታንስ ኦርጋኒዝሞች ናቸው ማለት ነው። እንግዲህ አስፓይሬሽን ኒሞኒያ ስናይ ደግሞ it is treated as separately entitled from CAP or HAP። CAP ማለት ኮሚኒቲ አኳየርድ ኒሞኒያ እና ከሆስፒታል አኳየርድ ኒሞኒያ የተለየ ትሪትመንት ያስፈልጋል ማለት አስፓይሬሽን ኒሞኒያ ላይ predominantly caused by anaerobic bacteria። ብዙ ጊዜ ይሄኛው ደግሞ anaerobic ባክቴሪያዎች ኮመን ናቸው ማለት አስፓይሬሽን ኒሞኒያ ላይ
typically seen in patients with specific risk factors such as severe periodontal disease or those with specific clinical findings such as necrotizing pneumonia or lung abscess. በተለይ አስፒሬሽን ኒሞኒያ የምንለው ብዙ ጊዜ ስፔሲፊክ ሪስክ ፋክተሮች አሉ። አንደኛው ሲቪር የሆነ ፔሪዶንታል ዲዝ ከፍተኛ የሆነ የጥርስ ህመም ካለ እንዲሁም necrotizing pneumonia እንደ lung abscess ካለ እነዚህ ሪስክ ፋክተሮች ናቸው ማለት አስፒሬሽን ኒሞኒያ። ኮመን ፓቶጀንስ ባይ ታይፕ ኦፍ ኒሞኒያ ስናይ ታይፕ ኦፍ ኒሞኒያ የኮሚኒቲ አኳየርድ ኒሞኒያ ስናየው ኮመን ፓቶጀንስ አኤሮቢክ ባክቴሪያ ከመላቸው ስትሬፕቶኮከስ ኒሞኒያ፣ ሄሞፊለስ ኢንፍሉዌንዛ፣ ኤም ካታራሊስ ወይም ደግሞ ሞርግዜላ ካታራሊስ፣ ኤቲፒካል ከመላቸው ደግሞ ማይኮፕላዝማ ኒሞኒያ፣ ክላሚዲያ ኒሞኒያ፣ ሌጊዮኔላ ሞፊላ፣ ሬስፒራቶሪ ቫይረስስ ሪኖ ቫይረስ ኤንድ ኢንፍሉዌንዛ ሞስት ኮመን ኢስ ኮሚኒቲ አኳየርድ ኒሞኒያ እነዚህ ኮመን ናቸው ቅድም እንዳየናቸው ማለት ነው። አስፒሬሽን ላይ ደግሞ ኦራል ኮንተንትስ ከመላቸው አናይሮብስ፣ ቫይሪዳንስ፣ ስቴፕቶኮካይ፣ ጂአይ ኮንተንትስ ዊዝ ፒኤች ኢንክሪዝ በሚሆንበት ሰዓት ኢንተርግራም ኔጋቲቭ ባሲላሪ ሆስፒታል ስትሬፕቶኮከስ ኒሞኒያ፣ ኤምኤስኤስኤ ወይም ደግሞ ሜቲሲሊን ሴንሲቲቭ ስታፊሎኮከስ አውረስ፣ ኢሼሺያ ኮላይ፣ ክሊብሲላ ኒሞኒያ፣ ማይኮፕላዝማ ኒሞኒያ፣ ክላሚዲያ ኒሞኒያ አር ሬር ፕሬዘንት። መርሳ ፒ ኤሮጂኖሳ ወይም ደግሞ ሜቲሲሊን ሬዚስታንት ስታፊሎኮከስ አውረስ፣ ሲዶሞናስ ኤሮጂኖሳ፣ ኤክስቴንድድ ስፔክትረም ቤታ ላክታሜዝ ፕሮዲዩሲንግ ግራም ኔጋቲቭ ባሲላይ፣ ካርባፔኔሜዝ ፕሮዲዩሲንግ ግራም ኔጋቲቭ ባሲላይ። ሌላኛው ደግሞ ቬንቲሌተር ደግሞ መርሳ ኤክስቴንድድ ስፔክትረም ቤታ ላክታሜዝ ፕሮዲዩሲንግ ግራም ኔጋቲቭ ባሲላይ፣ ሲዶሞናስ ኤሮጂኖሳ አሲንቶባክተር ስፒሺስ ካርባፔኔሜዝ ፕሮዲዩሲንግ ግራም ኔጋቲቭ ባሲላይ። እነዚህ ኮመን ማይክሮ ኦርጋኒዝሞች ደግሞ ፓቶጂኖች ናቸው ማለት ነው። ሌላኛው እንግዲህ ክሊኒካል ፕሬዘንቴሽን በምናይበት ሰዓት they are both constitutional more commonly እናገኘው ፌቨር ቺሊስ ማሌዝ ብዙ ጊዜ ምንድነው በጣም ፌቨራይል መሆን ትኩሳት ብርድ ማለት ማሌዝ እንዲሁም ደግሞ ካፍ ሳል መኖር ኢንክሪዝ ፑተን ፕሮዳክሽን አክታ መጨመር ዳይስፒኒያ የትንፋሽ እጥረት መኖር ደግሞ ሾርትነስ ኦፍ ብሬዝ ምንለው እነዚህ ኒሞኒያ ምልክቶች ናቸው ማለት ነው። ሳይን ሲምፕተም በምን አብራፕት ኦንሴት ኦፍ ፌቨር ድንገት ትኩሳት ከሰት ብርድ ማለት ዳይስፒኒያ ትንፋሽ እጥረት መኖር ፕሮዳክቲቭ ካፍ አክታ ያለው ሳል ራስት ከለርድ ስፑተም ኦር ሄሞፒታስ ደም የቀላቀለ ቮሚቲንግ እንዲሁም ደግሞ ራስት ከለርድ የሆነ ስፑተም ፕሌራይቲክ ቸስት ፔን መኖር እንግዲህ ፊዚካል ኤግዛሚኔሽን በመነሳው ታኪፒኒያ ታኪካርዲያ ተጣና የሆነ አተነፋፈስ ተጣና ያለበት ዶነስ ቱ ፐርኩሽን ኢንክሪዝድ ታክቲል ፈርመንታስ ዊስፐር ፔክቶሪ ሊኮይ ኢጎ ፎኒ የምንለው አለ ቸስት ዋል ሪትራክሽን granting restriction diminished breath sound over affected area inspiratory crackles during lung expansion በተለያየ ወደ ውስጥ በመሰበበት ሰዓት እንደዚህ ድምጽ ማሰማት ኮርሚል ድምጽ ማሰማት ለኛ ደግሞ ቸስት ራዲዮግራፊ በምናይበት ሰዓት ዴንስ ሎባር ኦር ሴግመንታል ኢንፊልትሬሽን ላብራቶሪ ቴስትስ እና ሊኮሳይቶሲስ with predominance of polymorphonuclear cells low oxygen saturation on atrial blood gas or pulse oximetry እነዚህ ክሊኒካል ፕሬዘንቴሽን ኦፍ ኒሞኒያ ነው ማለት ነው። እንግዲህ ዲያግኖሲስ አንደኛ ተፈረስቷል ብለድ ካልቸርስ ኤንድ ነን ኢንቫሲቭ ስፑተም ካልቸር መስራት አለ። ለምሳሌ ኤክስፔክቶሬትድ ስፑተም ኢንዳክሽን ናሶ tracheal sanctioning are recommended for all adult patients with suspected hospital-acquired pneumonia or ventilator-associated pneumonia. Sputum gram stain and culture, especially hospitalized children who can produce a sputum sample along with blood culture in those with moderate or severe community-acquired pneumonia. Urinary antigen test, streptococcus pneumonia, Legionella pneumophila and are recommended in adults with severe community-acquired pneumonia. በዚህ ዲያግኖስ ልናደርግ እንችላለን ማለት ነው። ትሪትመንቱን ስናየው ደግሞ ትሪትመንት ጎል አለ። the first one eradication of the offending organisms through selection of the appropriate antibiotics and subsequent complete clinical cure ምንድነው ማይክሮኦርጋኒዝም ሙሉ ለሙሉ ማጥፋት እና ኮምፕሊትሊ ኪዩር ማድረግ ነው ፔሸንቱን ከህመሙ ነፃ ማድረግ። እኛም የምናደርገው እንዴት ነው
ትክክለኛውን አንቲባዮቲክ በመምረጥ ነው ማለት ነው። ሌላኛው ሚኒማይዜሽን ኦፍ ዘ አንኢንቴንድድ ኮንሲኩዌንስ ኦፍ ቴራፒ። ይሄ ደግሞ ምንድነው ህክምና የምናደርግበት ሰዓት አላስፈላጊ ጉዳቶችን መቀነስ ነው ማለት ነው። ከነዚህ ውስጥ ምንድነው አንደኛው ቶክሲሲቲ ኤንድ ሴሌክሽን ፎር ሰከንዳሪ ኢንፌክሽንስ። አንደኛ ድራግ ቶክሲሲቲ ሊመጣ ይችላል። ሁለተኛ ደግሞ በመድኃኒቱ ምክንያት ሰከንዳሪ የሆነ ኢንፌክሽን ሊከሰት ይችላል። ለምሳሌ ክሎስትሪዲዮዲስ ዲፊሲል ኦር አንቲባዮቲክ ሬዚስታንት ፓቶጂን ሊከሰት ይችላል። አንቲባዮቲክ ሬዚስታንት ፓቶጂን ሊከሰት ይችላል። እንዲሁም ደግሞ ዲሃሪያ ምናምን ሊመጣ ይችላል። ብዙ ጊዜ እነዚህ ምንድነው የሚከሰቱት ብሮድ ስፔክትረም በምንጠቀምበት ሰዓት ነው። ሌላኛው ደግሞ ሚኒማይዚንግ ኮስትስ ትሩ አውትፔሸንት ኤንድ ኦራል ቴራፒ when the patient severity of illness and clinical concentrations permit። በተለይም ደግሞ ፔሸንት ላይ ያለውን ኮስት መቀነስ ነው የምናደርገው። ምንድነው መተኛት ያለበትን ፔሸንት አውት ፔሸንት ላይ ትሪት ለማድረግ ብንሞክር አግባብ ገንዘብ ማውጣት ነው ማለት ነው። ስለዚህ ተኝቶ መታከም ያለበት ወይስ ከሆስፒታል ውጭ መድኃኒት ወስዶ መታከም ይችላል የሚለውን መለየት አለብን ማለት ነው። ጀነራል አፕሮች ቱ ትሪትመንት እና ኢን ጀነራል አንቲማይክሮቢያል ስቲዋርድሺፕ ኢንቮልቭስ ፕሮቪዥን ኦፍ the right antimicrobials at the right time at the right dose for the right duration። በተለይኛው ትክክለኛ የሆነ መድኃኒት መምረጥ፣ በትክክለኛው ሰዓት መስጠት፣ ትክክለኛ የመድኃኒት መጠን መስጠት፣ እንዲሁም ደግሞ ለምን ያህል ጊዜ ነው የሚወስድ የሚለውን ማወቅ ነው። This is often a balance between providing therapy broad enough to cover like pathogens but not overly broad, resulting in potentially unnecessary drug toxicity, secondary infection or antibiotic resistance። በተለይኛ ደግሞ ምንድነው ባላንስ ማድረግ አለብን ነው። በተለይ አሁን ይሄ በጣም ብሮድ የሆኑ መድኃኒቶችን በምንጠቀምበት ሰዓት ሌላ ችግሮችን ያመጣል። ቶክሲቲ ያመጣል፣ ሰከንዳሪ ኢንፌክሽን ያመጣል፣ እንዲሁም አንቲባዮቲክ ሬዚስታንስ ስለሚያስከስት እሱኛውንም ምን ፓቶጂን ሊሆን ይችላል የሚለውን ሰስፔክት አድርገን ኢምፓረክላን ትሪት ማድረግ አለብን ማለት ነው። This also involves continual monitoring of patient's clinical status and diagnostic data to support the decision to either continue empiric therapy, narrow or alter therapy, or discontinue therapy if infection is ruled out። በተለይ ደግሞ ኢምፓይሪካል ትሪትመንት ስንሰጥ ከነበረ ኖርማሊ ፓቶጂን ወይም ደግሞ ኢንፌክሽን ያመጣው ማይክሮ ኦርጋኒዝም ሩልድ አውት ከተለየ ምን እናደርጋለን? ሴሌክቲቭ ድራግ ሰሌክት እናደርጋለን፣ ኦርጋኒዝም ለይቶ የሚገልልን ማለት ነው። ስለዚህ ያው ኢንፌክሽን ሩልድ አውት ካልሆነ ኢምፓይሪክ ቴራፒ እንዲቀጥል እናደርጋለን፣ ወይም ደግሞ ናሮው ቴራፒ እንጠቀማለን። የናሮው ቴራፒ እንጠቀማቸው ነው ፓቶጂኑ ከተለየ ወይም ደግሞ ላብራቶሪ ካልቸር ተሰርቶ ስፔሲፊክ ከታወቀ በኋላ ናሮ ቴራፒ እንጠቀማለን ማለት ነው። Then the selection of antimicrobial regimens in patients with a suspected or confirmed diagnosis of pneumonia። በተለይ ደግሞ የአንቲማይክሮቢያል ሪጂምን የምንመርጥበት መንገድ አንደኛው ምንድነው ኮንፈርም የሆነ ዲያግኖሲስ ኦፍ ኒሞኒያ ካለ ወይም ሰስፔክት እናደርገው ካለ በዛ መሰረት እንመርጣለን ማለት ነው። ለኛው following diagnosis of the pneumonia, one of the first treatment decision is what level of medical care is necessary ነው። በተለይ ኒሞኒያ ዲያግኖሲስ በምናደርግበት ሰዓት ፔሸንቱ የትኛው ሌቭል ላይ ነው? አውት ፔሸንት ነው ወይስ ኢንፔሸንት ነው ወይም ደግሞ አይሲዩ ሆኖ ነው ወይ መታከም ያለበት የሚለውን መለየት አለብን ማለት ነው። should be based on the patient severity of illness and subsequent risk of mortality። risk of mortality እና patient severity of illness አይተን ይሄኛውን እንወስናለን ማለት ነው። multiple severity scores designed to estimate mortality risk in CAP ደግሞ ኮሚኒቲ አኳየርድ ኒሞኒያ ሴቨሪቲ አሴስመንት ስፔሻሊ ሴቨሪቲ አሴስመንት እናደርግበት ብዙ አይነት መንገዶች አሉ። ከነሱ the most commonly used are ካርብ 65 እና ሲአርቢ 65 የምንለው በዚህ መሰረት አሰስ እናደርጋለን ማለት ነው። for ካርብ 65 patient receives 1.4 each criterion present። በተለይ ሲዩአርቢ 65 የምንለውን በዚህ መሰረት ፔሸንቱ አውት ፔሸንት ነው ኢንፔሸንት ወይስ አይሲዩ ነው መታከም ያለበት የሚለውን በዚህ መሰረት አሰስ እናደርጋለን ማለት ነው። ሲ ማለት is confusion ነው። ዩ ማለት ዩሬሚያ ወይ ነው ብለድ ዩሪያ ናይትሮጅን የምንለው ግርትሳን 20 ሚሊ ግራም ፐር ዴሲሊትር። አር ማለት ነው ሪስፓራቶሪ ሬቱ 30 እና ከዛ በላይ ብሪዝ በደቂቃ ውስጥ 30 እና ከዛ በላይ የሚተነፍስ ከሆነ ብለድ ፕሬሸሩን ስነ ቢ ማለት ነው ብለድ ፕሬሸር ነው
ሲስቶሊኩ ከ90 በታች ዲያስቶሊኩ ደግሞ 60 እና ከዛ በታች ሚሊ ሜትር ሜርኩሪ ከሆነ እንዲሁም እድሜ ደግሞ 65 ማለት ደግሞ ያው እድሜ ነው ኤጅ ግሬተር ዛን ኦር ኢኳል 65 years ነው እነዚህ ከርብ 65 ይባላል ማለት እያንዳንዳቸው አንዳንድ ፖይንት አላቸው ማለት እነዚህ የምታዩቸው አምስት ነገሮች እያንዳንዳቸው አንዳንድ ፖይንት ይዛሉ ግን CRB 65 is a simplified version of CRB 65 that does not require knowledge of serum blood urine nitrogen concentrations በተለይ ደግሞ የብለድ ዩሪን ናይትሮጅን ኮንሰንትሬሽን ኖሌጅ ካላስፈለገ ያው CRB 65 የሚለውን CRB 65 ብለን መጠቀም እንችላለን ማለት ነው እንግዲህ በዚህ መሰረት patient with CRB 65 or CRB 65 ስኮርን በምናይበት ሰዓት ከሁለት በታች ከሆነ ያ ማለት 1 እና 0 ከሆነ ጀነራል እና አውትፔሸንት ትሪትመንት ነው የሚያስፈልገው ማለት ነው ሁለት ከሆነ ደግሞ ቲፒካሊ አድሚትድ ቱ ዘ ጀነራል ዋርድ ነው ጀነራል ዋርድ ላይ እናክማለን ማለት ነው 3 እና ከዛ በላይ ማለት ከ3 ከ5 ከሆነ ደግሞ ICU አድሚት እናደርጋለን ደግሞ እናስተኛው ICU ክላስ ውስጥ እናስገባዋለን ማለት ነው በዚህ መሰረት አሰስ እናደርጋለን እንግዲህ ኢምፓይሪክ አንቲማይክሮቢያል ትሪትመንት ስናይ ኢምፓይሪክ ማለት ኮዛቲቭ ኦርጋኒዝሙ ካልታወቀ ሰስፔክት በማድረግ ዝም ትሪት የምናደርግበት ሂደት ነው ማለት ነው The treatment of bacterial pneumonia initially involves the empirical use of a relatively broad spectrum antibiotic therapy that is effective against probable pathogens በተለይ ኢምፓይሪካል ትሪትመንት በመሰጥበት ሰዓት የብሮድ ስፔክትረም አንቲባዮቲክን እንጠቀማለን ማለት ነው ያ ምንድነው ያው ብዙ ከቨሬጅ ስላላቸው ግራም ኔጌቲቭ ግራም ፖዚቲቭ ከቨሬጅ ስለሚያደርጉልን እነሱን መጣለ ማለት ነው ላብራቶሪ ተሰርቶ ካልቸር ተሰርቶ ስፔሲፊክ ማይክሮኦርጋኒዝም ካልታወቀ ድረስ ኢምፓይሪካል እናክማለን ማለት ነው to select an appropriate and effective empirical antibiotic regimen as well as the most appropriate route for drug administration oral versus parenteral empirical ወይም ደግሞ በሚዋጥም ደግሞ በመርፈር እንሰጥ ይችላለን individual patient factor include patient age previous and current medication history underlying disease major organ function and present clinical status አሁን ሄኛው ፓረንታል ነው ኦራል ለምሰጥ የሚለው የታካሚው እድሜ እንደው ካሁን በፊት እና አሁን ላይ እየወሰደ ያለው እንደው ሲወስድ የነበረው መድኃኒት ካለ ደግሞ ሌላ በሽታዎች ካሉ እንደገና የኦርጋን ሲስተሞች ፋንክሽን ምን ላይ ነው ጤነኛ ናቸው አይደሉም የሚለው እንዲሁም አሁን ላይ የሚያሳየው ፕሬዘንት ክሊኒካል ስታተሱ ምን ይመስላል የሚለው በዚህ መሰረት ኦራሊው ደግሞ ፓረንተራሊ ልናከም እንችላለን ማለት ነው እንግዲህ ኤቪደንስ ቤዝድ ኢምፓይሪካል አንቲማይክሮቢያል ቴራፒ ፎር ኒሞኒያስ ኢን አዳልት እንግዲህ ትልቅ ሰዎች ላይ ኢምፓይሪካል ትሪትመንት እንሰጥበት መንገድ ነው ማለት ነው እንግዲህ the first one adult outpatient otherwise healthy ማለት ነው ምንድነው ኮሞርቢድ ኢንፌክሽን ሌላ በሽታ የለባቸው ከሆነ outpatient ላይ ምናልክምበት እንደሚለው ኢምፓይሪካል coverage against streptococcus pneumonia mycoplasma pneumonia chlamydia pneumonia ደግሞ H influenza ብለን ጠራቸውን ከቨር የሚያደርጉን ሞኖቴራፒ አንድ መድኃኒት ብቻ እንጠቀማለን አዚትሮማይሲን ኦር ክላሪትሮማይሲን ኦር ኤሪትሮማይሲን ኦር ዶክሳይክሊን እንጠቀማለን ማለት ነው ለኛው አዳልት አውትፔሸንት ኮሞርቢዲቲስ ካለ ሌሎች በሽታዎች ካሉ HIV ሌንስታል ዲኤም ድምሎካ ሌሎች ኬዞች ካሉ ኢምፓይሪካል ከቨሬጅ አጌንስት ስትሬፕቶኮከስ ኒሞኒያ ማይኮፕላዝማ ኒሞኒያ ክላሚዲያ ኒሞኒያ ኤንድ ኤች ኢንፍሉዌንዛ በዚህኛው ኮሞርቢዲቲ ካለ ደግሞ ሌሎች በሽታዎች አብሮ ካሉ ደግሞ ኮምባይኔሽን የሆነ ቴራፒ እንጠቀማለን ማለት ነው ከዚህ ውስጥ ሃይ ዶዝ አሞክሳሲሊን ሃይ ዶዝ አሞክሳክላቮላን ወይም ደግሞ ኦግመንቲን የምንለው አልተርናቲቭ ሴፖዶክሲም ሴፍሮክሲም ሴፍትራክዘን ፕላስ አዚትሮማይሲን ኦር ክላሪትሮማይሲን ኦር ዶክሳይክሊን እንጠቀማለን ማለት ነው ለምሳሌ እንደዚህ አውት ፔሸንት ሆነው ኮሞርቢድ ላይ ደግሞ ሞኖቴራፒም ልንሰጥ እንችላለን ጌሚፍሎክሳሲን ሊቮፍሎክሳሲን ሞክሲፍሎክሳሲን እንጠቀም እንችላለን ማለት ነው ለኛው አዳልት ኢምፔሸንት ነን አይሲዩ ያልሆነ ግን ኢምፔሸንት የሆነ ወይም ደግሞ ጀነራል ዋርድ ላይ የተኛ ሰው ከሆነ ኢምፓይሪካል ከቨሬጅ አጌንስት ስትሬፕቶኮከስ ኒሞኒያ ኤች ኢንፍሉዌንዛ ማይኮፕላዝማ ኒሞኒያ ኤንድ ክላሚዲያ ኒሞኒያን ከቨር የሚያደርጉልን ኮምባይኔሽን ቴራፒ እንጠቀማለን
ሴፎታግዚም ኦር ሴፍትራክዘን ኦር አምፒሲሊን ሳልባክታም ኦር ኢርታፔነም ፕላስ አዚትሮማይሲን ኦር ክላሪትሮማይሲን ኦር ዶክሳይክሊን እንጠቀማለን። ሞኖቴራፒ ደግሞ ጌሚፍሎክሳሲን፣ ሌቮፍሎክሳሲን፣ ሞክሲፍሎክሳሲን ልንጠቀም እንችላለን ማለት ነው። ሌላኛው አዳልት ኢንፔሸንት አይሲዩ ኖ ሲዶሞናስ በተለይ ደግሞ ይሄ አሁንም ደግሞ አይሲዩ ክላስ የተኛ ከሆነ ደግሞ ነገር ግን ሲዶሞናስ ዲቨሎፕ ካላደረገ ኢምፓይሪካል ከቨሬጅ አጌንስት ስቴቶኮከስ ኒሞኒያ ኤንድ ሌጂዮኔላ ኒሞፊላ ኤች ኢንፍሉዌንዛ ኢንተሪክ ግሩፕ ጂኤንቢ ኤንድ ስታፊሎኮከስ አውረስ ከቨሬጅን እንጠቀማለን። ኮምባይኔሽን ቴራፒ ነው ስለምንጠቀመው ሴፎታግዚም ኦር ሴፍትራክዘን ፕላስ አዚትሮማይሲን ኦር ሌቮፍሎክሳሲን ኦር ሞክሲፍሎክሳሲን እንጠቀማለን ማለት ነው። ለዚህ ደግሞ አዳልት ኢንፔሸንትስ አይሲዩ ሲዶሞናስ ኮንሰርን ከሆነ አይሲዩ ላይ ተኝቶ ሲዶሞናስ ሰስፔክት እናደርግ ከሆነ ምንድነው ኢምፓይሪካል ከቨሬጅ አጌንስት ሲዶሞናስ ኤሮጂኖሳ ስቴቶኮከስ ኒሞኒያ ሌጂዮኔላ ኒሞፊላ ኤች ኢንፍሉዌንዛ ኢንተሪክ ጂኤንቢ ኤንድ ኤስ አውረስ ከቨሬጅን መጠቀም አለብን ማለት ነው። ኮምባይኔሽን ቴራፒ ነው ስለምንጠቀም ሴፌፒም ኦር ሴፍታዚዲን ኦር ፔፕራሲሊን ታዞቫክታም ኦር ኤሚፔነም ኦር ሜሮፔነም ፕላስ ሲፕሮፍሎክሳሲን ኦር ሌቮፍሎክሳሲን ኦር አሚኖግላይኮሳይድ ኢፍ አን አሚኖግላይኮሳይድ ኢዝ ቹዝን then add azithromycin or levofloxacin or moxifloxacin በተለይ እዚህ ጋር ምንድነው ለምሳሌ ሴፌፒም ሲደመር ሲፕሮፍሎክሳሲን ልንሰጥ እንችላለን ወይም ደግሞ ሴፌፒም ፕላስ አሚኖግላይኮሳይድ ካለ ደግሞ እናደርጋለን አሚኖግላይኮሳይድን ከተጠቀምን አዚትሮማይሲን ወይም ደግሞ ሌቮፍሎክሳሲን ኦር ሞክሲፍሎክሳሲን አድ ማድረግ አለብን ማለት ነው። ለኛ ደግሞ አዳልት ኢንፔሸንት ነን አይሲዩ ኦር አይሲዩ መርሳይዝ ኮንሰርን ከሆነ በተለይ ደግሞ ይሄ አዳልት ኢንፔሸንት ላይ አይሲዩም ሊሆን ይችላል አይሆንም ይችላል ግን መርሳ ነው እንደመትሲኒን ሬዚስታንስ ስታፊሎኮከስ አውረስን ሰስፔክት ካደረግን እናደርጋለን። እዚህ ጋር ኢምፓይሪካል ከቨሬጅ አጌንስት ስቴቶኮከስ ኒሞኒያ ሌጂዮኔላ ኒሞፊላ ሄሞፊለስ ኢንፍሉዌንዛ ኢንተሪክ ጂኤንቢ ኤንድ ኤስ አውረስ የማለት ነው። ሲዶሞናስ ኢፍ አይሲዩ ከሆነ ሲዶሞናስ ሰስፔክት እናደርጋለን። እና አይሲዩ ከሆነ ያው ኤስ አውረስም ኮመን ነው ማለት ነው። ስለዚህ ምን አደርጋለን እዚህ ቦታ ላይ አድ ቫንኮማይሲን ኦር ላይንዞላይድ ቱ ዳ ሪጂመን ሊስትድ አበ ቅድም በካሁን በፊት በላይ ያየናቸው ሲደመር ምክንያቱም እዚህ ጋር ምን አለ መርሳም አብሮ ካለ ቫንኮማይሲን ወይም ደግሞ ላይንዞላይድ አድ እናደርጋለን ማለት ነው። ለኛም ፔዲያትሪክ አውትፔሸንትስ ላይ ኢምፓይሪካል ከቨሬጅ አጌንስት ስቴቶኮከስ ኒሞኒያ ማይኮፕላዝማ ኒሞኒያ ኤንድ ክላሚዲያ ኒሞኒያ እዚህ ሞኖቴራፒ የምንጠቀመው ሃይዶዝ አሞክሳሲሊን ኦር ሃይዶዝ አሞክሳክላቭላይን ወይም ደግሞ ኦግመንቲን ወይም ደግሞ ኢንትራመስኩላር ሴፍትራክዘን ኦር አዚትሮማይሲን ኦር ክላሪትሮማይሲን ልንጠቀም እንችላለን ማለት ነው። ለኛ ፔዲያትሪክ ኢንፔሸንትስ ነን አይሲዩ ፔዲያትሪክ ኢንፔሸንት ነው ግን ነን አይሲዩ ከሆነ ኢምፓይሪካል ከቨሬጅ አጌንስት ስቴቶኮከስ ኒሞኒያ ሞኖቴራፒ ፉል ኢሙናይዝድ ቻይልድ ከሆነ አምፒሲሊን ኦር ፔንሲሊን እንጠቀማለን። ፓርሻል ኢሙናይዝድ ቻይልድ ከሆነ ሴፍትራክዘን ኦር ሴፎታግዚም ልንጠቀም እንችላለን። ይህ ምንድነው ፉል ኢሙናይዝ ማለት ሙሉ ለሙሉ ክትባቱን የወሰደ ሰው ከሆነ አምፒሲሊን ወይም ደግሞ ፔንሲሊን እንጠቀማለን። ግማሽ ክትባት ከወሰደ ሴፍትራክዘን ወይም ደግሞ ሴፎታግዚም እንወስዳለን። ነገር ግን ኢምፓይሪካል ከቨሬጅ አጌንስት ስቴቶኮከስ ኒሞኒያ ኤች ኢንፍሉዌንዛ ማይኮፕላዝማ ኒሞኒያ ክላሚዲያ ኒሞኒያ ከሆነ ግን ኮምባይኔሽን ቴራፒ እንጠቀማለን ማለት ነው። አይቪ ሴፍሮግዚም ኦር ሴፎታግዚም ኦር ሴፍትራክዘን ኦር አምፒሲሊን ሳልባክታም ፕላስ አዚትሮማይሲን ኦር ክላሪትሮማይሲን ኮምባይን አድርገን እንጠቀማለን ማለት ነው። ለኛ ፔዲያትሪክ ኢንፔሸንት አይሲዩ ከሆነ ኮምባይኔሽን ቴራፒ እንጠቀማለን። ብዙ ጊዜ ከመሚያደርግልን ኢምፓይሪካል ከቨሬጅ አጌንስት ስቴቶኮከስ ኒሞኒያ ሌጂዮኔላ ኒሞፊላ ኤች ኢንፍሉዌንዛ ኢንተሪክ ጂኤንቢን ኤንድ ስታፊሎኮከስ አውረስን ከቨር የሚያደርግልን እንጠቀማለን ማለት ነው። ሴፎታግዚም ኦር ሴፍትራክዘን ፕላስ አዚትሮማይሲን ኦር ክላሪትሮማይሲን እንጠቀማለን ማለት ነው። እንግዲህ ኢምፓይሪካል አንቲማይክሮቢያል ቴራፒ ፎር ኒሞኒያ ኢን ፔዲያትሪክ ፔሸንትስ በምናይበት ሰዓት ምንድነው ለጋን ዋን መንዝ ከሆነ ከአንድ ወር በታች ከሆነ አውትፔሸንት ኮሚኒቲ አኳየርድ ላይ
ስናይ ከአንድ ወር በታች ከሆነ ምንድነው በዚህ ኮመን ፓቶጅን ማን ነው ግሩፕ ፒ ስትሬፕቶኮከስ የሚባለው ኤች ኢንፍሉዌንዛ ኢሸርሺያ ኮላይ ስታፊሎኮከስ አውረስ ሊስቴሪያ ሳይቶሜጋሎቫይረስ ሪስፓራቶሪ ሳንክሻል ቫይረስ አዲኖ ቫይረስ የምንላቸው እነዚህ ከአንድ ወር በታች ላሉ ህጻናት ጋር ኮመን ናቸው ማለት ነው። ስለዚህ ኢምፓይሪካል ቴራፒ ምንድነው አምፒሲሊን ሳልቫክታም ሴፋሎስፖሪን ካርባፔነም ሪባቫይሪን ፎር ሪስፓራቶሪ ሳንክሻል ቫይረስ እነዚህ ልንጠቀም እንችላለን ማለት ነው። ከአንድ እስከ 3 ወር ያሉ ህፃናት ከሆኑ ደግሞ ክላሚዲያ ኒሞኒያ ፖሲብሊ ዩሪያ ፕላዝማ ሳይቶሜጋሎቫይረስ ቫይረስ እነዚህ ደግሞ ምንድነው እነዚህ ማክሮላይድ ኦር ደግሞ ዛላይድስ ምላሽ እንጠቀማለን። ኤግዛምፕል ትራይሜቶፕሪሚዝ ሳልፈንትክሰን ደግሞ ኮትሪሞክሳዞል ሲንቴቲክ ፔኒሲሊንስ ኦር ሴፋሎስፖሪን ልንጠቀም እንችላለን ማለት ነው። ሌላኛው ፕሪስኩል ኤጅድ ቺልድረን የምንላቸው ጋር ደግሞ ብዙ ጊዜ ኮመኑ ምን አለ ቫይረስ እና ሪኖ ቫይረስ ሪስፓራቶሪ ሳንክሻል ቫይረስ ኢንፍሉዌንዛ ኤ ኤንድ ቢ ፓራ ኢንፍሉዌንዛ አዲኖ ቫይረስ ሁማን ሜታ ኒሞ ቫይረስ ኮሮና ቫይረስ እነዚህ ፕሪስኩል ኤጅ ላይ ኮመን ናቸው ማለት ነው። ስለዚህ እንደምንታከም አንቲ ማይክሮቢያል ቴራፒ ኖት ራውቲንሊ ሪኳየርድ ቫይረስ ስለሆነ አብዛኞቹ አንቲባዮቲክ ትሪትመንት አያስፈልግም ማለት ነው። previously healthy full immunized infants and preschool children with suspected mild to moderate bacterial cap or community pneumonia ካለ full immunized ከሆነ streptococcus pneumonia mycoplasma pneumonia and other atypical የምንላቸው pathogens ሲሆኑ እነዚህን ትሪት ለማድረግ ምን እናደርጋለን amoxicillin cephalosporin macrolide or azalides or fluoroquinolone እንጠቀም እንችላለን ማለት ነው። previously healthy and full immunized school aged children and adolescents with mild to moderate cap corona Streptococcus pneumonia mycoplasma pneumonia and other atypical name amoxicillin cephalosporin or fluoroquinolones macrolide or azalide fluoroquinolones or tetracycline እንጠቀም እንችላለን ማለት ነው። ሌላው moderate to severe cap during influenza virus outbreak በተለይ ደግሞ moderate to severe cap during influenza virus outbreak በሚሆንበት ሰዓት ደግሞ ወረርሽኝ በሚመጣበት ሰዓት ደግሞ influenza A and B and other ቫይረሶች ኮመን ናቸው ማለት ነው። ስለዚህ እነዚህን ለማከም ደግሞ እናገራለን ኦሴልታሚቪር or ደግሞ ዛናሚቪር የሚባሉትን እንጠቀማለን ማለት ነው። እንግዲህ ኢምፔሽንት ወይም ደግሞ ኮሚቲ አኳየርድ እስካሁን ያየነው አውትፔሽንት ነበር። አሁን ኢምፔሽንት ላይ ስለ ደግሞ ፉል ኢሙናይዝድ ኢንፋንትስ ኤንድ ስኩል ኤጅድ ቺልድረን ሲሆን ስትሬፕቶኮከስ ኒሞኒያ መርሳ ማይኮፕላዝማ ኒሞኒያ ክላሚዲያ ኒሞኒያ የምንላቸው እነዚህ ኮመን ናቸው። ስለዚህ እናደርጋለን ትሪት የምናደርግበት አምፒሲሊን ፔኒሲሊን ጂ ሴፋሎስፖሪን ቤታላክታም ፕላስ ቫንኮማይሲን ኦር ክሊንዳማይሲን ቤታላክታም ፕላስ ማክሮላይድስ ኦር ፍሎሮኪኖሎስ ኦር ዶክሳይክሊን በእነዚህ ትሪት ልናደርግ እንችላለን ማለት ነው። ኖት ፉሊ ኢሙናይዝድ ኢንፋንትስ ኤንድ ቺልድረን ኦሪጂንስ ዊዝ ኢንቫሲቭ ፔኒሲሊን ሬዚስታንት ኒሞኮካል ስትሬንስ ፔሸንትስ ዊዝ ላይፍ ትሬትኒንግ ኢንፌክሽንስ በተለይ ደግሞ ሙሉ ክትባት ያልወሰዱ ሰዎች ከሆኑ ደግሞ ስትሬፕቶኮከስ ኒሞኒያ ፒሲኤን ሬዚስታንት ፔኒሲሊን ሬዚስታንት መርሳ ማይኮፕላዝማ ኒሞኒያ and other atypical pathogens ኮመን ናቸው ማለት ነው። ስለዚህ እነዚህ ጋር ደግሞ እናደርጋለን ሴፋሎስፖሪን እንጠቀማለን አድ ቫንኮማይሲን ኦር ክሊንዳማይሲን ማክሮላይድ ኦር አዛላይድ ፕላስ ቤታላክታም ኦር ዶክሳይክሊን ኦር ደግሞ ፍሎሮኪኖሎን እንጠቀም እንችላለን ማለት ነው። እንግዲህ አንቲባዮቲክ ዶዝ ፎር ትሪትመንት ፎር ባክቴሪያል ኒሞኒያ እንግዲህ አንቲባዮቲክ ዶዞችን ስናይ ደግሞ ፔዲያትሪክ ላይ እና የአዳልት ዶዝ ነው የምናየው። እዚህ ጋር እንደምታዩት በዚህ መሰረት እናያለን። እዚህ ጋር የህፃናት ሲሆን እዚህ ጋር ደግሞ ለአዳልት ለትልልቆቹ የሚሰጥ ዶዝ ነው ማለት ነው። ስለዚህ ፔኒሲሊን አለ አንደኛው አንቲባዮቲክ አምፒሲሊን ፕላስ ኦር ማይነስ ሳልቫክታም አምፒሲሊን ከአምፒሲሊን ብቻ ወይም ደግሞ ከሳልቫክታም ጋር አሞክሳሲሊን ብቻ ነው ወይም ደግሞ ከክላቡላኔት ጋር አብሮ ኦግመንት የምንለው ፓይፐራሲሊን ዊዝ ታዞቫክታ ፔኒሲሊን የምንላቸው እነዚህ አሉ። ስለዚህ አምፒሲሊን ፕላስ ኦር ማይነስ ሳልቫክታም ብቻውን ደግሞ ከ150 እስከ 200 ሚሊ ግራም ፐር ኬጂ ፐር ዳይ አይቪ ልንሰጥ እንችላለን።
የህፃናት ጋር ሲሆን አዳልት ላይ ግን 2 ግራም IV every 4 up to 6 hours 6 hours if ampicillin with alvactam ሲሆን በተለይ አምፒሲሊን ብቻውን ከሆነ አዳልት ዶዝ ላይ 2 ግራም IV every 4 hour በየ4 ሰዓት ልዩነቱ 2 ግራም IV ልንሰጥ እንችላለን። ነገር ግን አምፒሲሊን with alvactam ከሆነ ግን ሁለት ኮምባይን ከሆነ በየ6 ሰዓት ልዩነቱ 2 ግራም ልንሰጥ እንችላለን ማለት ነው። ሌላኛው እንግዲህ አሞክሳሲሊን ፕላስ ኦር ማይነስ ክላቭላኔት ሲሆን ከ45 ከ100 ሚሊ ግራም ፐር ኬጂ ፐር ዳይ ኦራሊ እንሰጣለን ማለት ነው። አዳልት ላይ ግን ከ875 ከ2000 ሚሊ ግራም ኦራሊ ትዋይስ ዴይሊ ልንሰጥ እንችላለን ማለት ነው። እንደ ፓይፕራሲሊን ዊዝ ታዞ ባክታም ኮምባይን ድራግ ሲሆን ደግሞ ህፃናት ጋር ከ200 እስከ 300 ሚሊ ግራም ፐር ኬጂ ፐር ዳይ አይቪ ስንሰጥ አዋቂ ላይ ደግሞ 3.375 ከ4.5 ግራም አይቪ ኤቭሪ 6 up to 8 hours በየ6 ሰዓት ልዩነት ወይም ደግሞ በ8 ሰዓት ልዩነት ልንሰጥ እንችላለን ማለት ነው። ፔኒሲሊን ስለ ከ100,000 እስከ 250,000 ዩኒት ፐር ኬጂ ፐር ዳይ አይቪ ህፃናት ጋር ስንሰጥ አዋቂዎች ደግሞ ከ12 እስከ 24 ሚሊዮን ዩኒት ፐር ዳይ ኢን ዲቫይድድ ዶዝ አይቪ ኤቭሪ 4 up to 6 hours ልንሰጥ እንችላለን ማለት ነው። ሌላኛው ኤክስቴንድድ ስፔክትረም ሴፋሎስፖሪን እና ሴፍትራክዞን ህፃናት ጋር ከ50 እስከ 75 ሚሊ ግራም ፐር ኬጂ ፐር ዳይ አይቪ ስንሰጥ አዳልት አዋቂዎች ላይ ደግሞ ከ1 እስከ 2 ግራም አይቪ ዴይሊ እንሰጣለን ማለት ነው። ሌላኛው ሴፎታግዚም ስነ 150 ሚሊ ግራም ፐር ኬጂ ፐር ዳይ አይቪ ለህፃናት ስንሰጥ ከ1 እስከ 2 ግራም አይቪ ኤቭሪ 8 hour በየ8 ሰዓት ልዩነቱ ከ1 እስከ 2 ግራም አይቪ ልንሰጥ እንችላለን ማለት ነው። ሌላኛው ሴፍታዚድም ስነ ከ90 እስከ 150 ሚሊ ግራም ፐር ኬጂ ፐር ዳይ አይቪ ለህፃናት ስንሰጥ አዋቂዎች ጋር ደግሞ ከ1 እስከ 2 ግራም አይቪ ኤቭሪ 8 hour እንሰጣለን ማለት ነው። ሴፊፒም ስነ ደግሞ ከ100 እስከ 150 ሚሊ ግራም ፐር ኬጂ ፐር ዳይ አይቪ ለህፃናት ስንሰጥ ለአዋቂዎች ደግሞ ከ1 እስከ 2 ግራም አይቪ ኤቭሪ 6 up to 8 hours ልንሰጥ እንችላለን ማለት ነው። ሌላ ደግሞ ሴፍቶሎዛን ዊዝ ታዞባክታም ሲሆን ለህፃናት አንሰጥም። ለአዋቂዎች 3 ግራም አይቪ ኤቭሪ 8 hours እንሰጥ እንችላለን። ሴፍታዚድም ዊዝ አቪባክታም ደግሞ ለህፃናት ላይ አንሰጥም። ለአዋቂዎች ከ2.5 ግራም አይቪ ኤቭሪ 8 hours ልንሰጥ 2.5 ግራም አይቪ ኤቭሪ 8 hours እንሰጣለን ማለት ነው። ሞኖቫክታም ደግሞ ከምላቸው አዚትሮኒየም አንደኛ ያለው መድኃኒት ለህፃናት ከ90 እስከ 120 ሚሊ ግራም ፐር ኬጂ ፐር ዳይ አይቪ ስንሰጥ አዳልት ደግሞ 1 up to 2 ግራም አይቪ ኤቭሪ 8 hours እንሰጣለን ማለት ነው። ማክሮላይድስ አዛሪያ ደምላቸው ክላሪትሮማይሲን 15 ሚሊ ግራም ፐር ኬጂ ፐር ዳይ ህፃናት ጋር ስንሰጥ አዋቂዎች ላይ ደግሞ ከ0.5 እስከ 1 ግራም ኦራሊ ዋንስ ኦር ትዋይስ ዴይሊ እንሰጣለን ማለት ነው። ኤሪትሮማይሲን ከ30 እስከ 50 አይቪ ኦር ኦራሊ ሚሊግራም ፐር ኬጂ ፐር ዳይ እንሰጣለን። ለአዳልት ደግሞ 500 ሚሊግራም አይቪ ኦር 500 ሚሊግራም ፒዮ ኤቭሪ 6 up to 8 hours እንሰጣለን ማለት ነው። አዚትሮማይሲን ስናይ ደግሞ የህፃናት ጋር 10 ሚሊግራም ፐር ኬጂ ፈረስት ዳይ ኦር ደግሞ 2 days ኢፍ ፓረንተራል ከሆነ ዜን 5 ሚሊ ግራም ፐር ኬጂ ፐር ዳይ 2 up to 5 አይቪ ኦር ኦራሊ እንሰጣለን ማለት ነው። በተለይ 10 ሚሊ ግራም ህፃናት ጋር ፐር ኬጂ አድርገን የመጀመሪያ ቀን እንሰጣለን። ነገር ግን አይቪ የምንሰጥ ከሆነ ፓረንተራል የምንሰጥ ከሆነ ደግሞ ለሁለት ቀን ነው 10 ሚሊ ግራም ፐር ኬጂ የምንጠቀም ማለት ነው። ከዛ የመጀመሪያ ቀን እንደዚህ ከሰጠን ሁለተኛው እስከ አምስተኛ ቀን ደግሞ 5 ሚሊ ግራም ፐር ኬጂ ፐር ዳይ ለህፃናት እንጠቀማለን። አዳልት ላይ ደግሞ ስናየው የመጀመሪያ ቀን 500 ሚሊ ግራም ሰጠን። ግን ያው ፓረንተራል ከሆነ ደግሞ ለሁለት ቀን 500 ሚሊ ግራም ከሰጠን በኋላ 250 ሚሊ ግራም ከ2 እስከ 5 ቀን አይቪኦም ደግሞ ኦራሊ እንሰጣለን ማለት ነው። ለፍሎሮኩዊኖሎን ስናይ ሞክሲፍሎክሳሲን ህፃናት ጋር ይሰጥም። አዳልት ላይ ግን ትልቅ ሰዎች ላይ 400 ሚሊ ግራም አይቪ ኦር ኦራሊ ፐር ዳይ እንሰጣለን ማለት ነው። ሌቮፍሎክሳሲን ስናይ ደግሞ ከ8 እስከ 20 ሚሊ ግራም ፐር ኬጂ ፐር ዳይ አይቪ ኦር ኦራሊ ህፃናት ጋር ስንሰጥ አዳልት ጋር 750 ሚሊ ግራም አይቪ ኦር ኦራሊ ፐር ዳይ እንሰጣለን ማለት ነው። ሲፕሮፍሎክሳሲን 30 ሚሊ ግራም ፐር ኬጂ ፐር ዳይ አይቪ ኦር ኦራሊ ህፃናት ጋር ስንሰጥ አዳልት ላይ ደግሞ 400 ሚሊ ግራም አይቪ ኤቭሪ 8 hours ኦር 750 ሚሊ ግራም ኦራሊ ትዋይስ ዴይሊ እንሰጣለን ማለት ነው። እንግዲህ ቴትራሳይክሊን ስናይ ደግሞ ዶክሳይክሊን ከ2 እስከ 5 ሚሊ ግራም ፐር ኬጂ ፐር ዳይ አይቪ ኦር ኦራሊ ስንሰጥ የምንሰጠው ምንድነው ከ8 ዓመት በላይ ላሉ ህፃናት ሲሆን አዳልት ደግሞ 100 ሚሊ ግራም አይቪ ኦር ኦራሊ ትዋይስ ዴይሊ እንሰጣለን። ቴትራሳይክሊን ሃይድሮክሎራይድ
ስናይ ደግሞ ከ25 እስከ 50 ሚሊግራም ፐር ኬጂ ፐር ዳይ ኦራል ስንሰጥ ህፃናት ጋር እንደዚሁ ከ8 ዓመት በላይ ላሉ ህፃናት ነው። አሚኖግላይኮሳይድስ እና ደግሞ ኮመንሊ ያው እነዚህ ዶዞችን ያቸው ጀንታማይሲን አለ ህፃናት ሲሆን ከ7.5 እስከ 10 ሚሊግራም ፐር ኬጂ ፐር ዳይ አይቪ ስንጠቀም አዋቂዎች ላይም እንደዚሁ 7.5 ሚሊግራም ፐር ኬጂ አይቪ ዴይሊ እንጠቀማለን። ካርባፔኔምስ ስንጠቀም ደግሞ ኤሚፒያንም ስንጠቀም ከ60 እስከ 100 ሚሊግራም ፐር ኬጂ ፐር ዳይ አይቪ ህፃናት ጋር ስንጠቀም ከ500 እስከ አይቪ ኤቭሪ 6 to 8 hours እንጠቀማለን። ሜሮፔንም ከ30 እስከ 60 ሚሊግራም ፐር ኬጂ ፐር ዳይ አይቪ ህፃናት ጋር ስንጠቀም ከ500 እስከ 2000 ሚሊግራም አይቪ ኤቭሪ 6 to 8 hours አራለን እንጠቀማለን። ሜሮፔንም ዊዝ ቫቦር ባክታም ስንጠቀም ደግሞ ህፃናት ጋር እንጠቀመዋለን አራልታይ 2 ግራም በ2 ግራም የሆነ አይቪ ኤቭሪ 8 hour እንጠቀማለን ማለት ነው። ፖሊሜክሲን ስናይ ኮሊስቲን የምንለው ህፃናት ጋር ከ2.5 ከ5 ሚሊግራም ፐር ኬጂ ፐር ዳይ አይቪ ስንጠቀም አዋቂዎች ጋር ደግሞ አይቪ ሲሆን 300 ሚሊግራም ፈረስት ዳይ ዜን 150 ሚሊግራም ዴይሊ እንሰጣለን። የወላይዝ ለየ ደግሞ ፖሊሜክሲን ቢ ስናይ ከ15 እስከ 30 ዩኒት ፐር ኬጂ ፐር ዳይ ህፃናት ጋር ስንሰጥ እንደ አደርስ ቫንኮማይሲን ከ45 እስከ 60 ሚሊግራም ፐር ኬጂ ፐር ዳይ አይቪ ህፃናት ጋር ስንጠቀም አዋቂዎች ላይ ደግሞ ከ15 እስከ 20 ሚሊግራም ፐር ኬጂ አይቪ ኤቭሪ 8 to 12 hours እንጠቀማለን። ላይኒዞላይድ ከ20 እስከ 30 ሚሊግራም ፐር ኬጂ ፐር ዳይ አይቪ ኦር ኦራሊ ህፃናት ጋር ስንጠቀም 600 ሚሊግራም አይቪ ኦር ኦራሊ ኤቭሪ 12 hours አዳት ላይ እንጠቀማለን። ክሊንዳማይሲን ከ30 እስከ 40 ሚሊግራም ፐር ኬጂ ፐር ዳይ አይቪ ኦር ኦራሊ ስንጠቀም ከ600 ሚሊግራም አይቪ ኦር ኦራሊ ኤቭሪ 8 hours ኦር 450 ሚሊግራም ዴይሊ ኤቭሪ 6 hour አዳልት ዶዝ ላይ ልንጠቀም እንችላለን ማለት ነው። እንግዲህ ትሪትመንቱን ያው ካፕ ስናውን ካሁን በፊት እንዳየው ነው ነው ነገር ግን እዚህ ጋር ክላሪፋይ እንዲሆንላችሁ ጽሁፉ ደመቅ ስለሚል ቀጥል ኢን አዳልት outpatient choice of therapy depend on the individual's patient's risk for drug resistant streptococcus pneumonia በተለይኛው ኮሚኒቲ አኳየርድ ኒሞኒያ ላይ አውትፔሸንት ሆኖ የሚታከም ሰዎችም እንዴት ነው መድኃኒት የምንመርጠው ሪስክ ፎር ድራግ ሬዚስታንት ስትሬፕቶኮከስ ኒሞኒያ የስትሬፕቶኮከስ ኒሞኒያ ድራግ ሬዚስታንስ ሪስኩን በማየት ነው ማለት ነው። አት ላው ሪስክ ከሆነ ላው ሪስክ ማለት ምንድነው? ኮሞርቢዲቲ ከሌለ ሌላዎች በሽቶች ከሌሉ ካሁን በፊት አንቲባዮቲክ ኖ ፕሪቪየስ አንቲባዮቲክ ዩዝ ካሁን በፊት አንቲባዮቲክ ያልተጠቀመ ከሆነ ኢንፍሪኩዌንት ሎካል ስትሬፕቶኮከስ ኒሞኒያ ሬዚስታንስ አካባቢው ላይ የስትሬፕቶኮከስ ኒሞኒያ ሬዚስታንስ ዝቅተኛ ከሆነ ይሄ አትላው ሪስክ ይባላል። ስለዚህ አትላው ሪስክ ሲሆን ሜይ ቢ ትሬትድ ዊዝ ማክሮላይድ ሰች አስ አዚትሮማይሲን ኦር ዶክሳይክሊን ሞኖቴራፒን እንጠቀም እንችላለን። አትላው ሪስክ ከሆነ ኤቲፒካል ኒሞኒያ ከቨሬጅ ያላቸውን ማክሮላይዶችን አዚትሮማይሲን፣ ክላሪትሮማይሲን ወይም ደግሞ ዶክሲሳይክሊን ብቻቸውን ልንጠቀም ሞኖቴራፒ ልንጠቀም እንችላለን ማለት ነው። In patients at risk for drug resistant streptococcus pneumonia ካለ ግን either anti-pneumococcal fluoroquinolone monotherapy such as levofloxacin, moxifloxacin ምንላቸው እንጠቀማለን ወይም ደግሞ combination therapy consisting of a beta-lactam plus either a macrolide or doxycycline is indicated to ensure coverage of resistant strains። በተለይ combination therapy ስንጠቀም ግን beta-lactam አንደኛ ሲሆን ከሱ ጋር ማክሮላይድስ ወይም ደግሞ ዶክሳይክሊን እንጠቀም እንችላለን። empiric therapy of community acquired pneumonia for inpatients differ from that of outpatient in two ways። በተለይ community acquired pneumonia inpatient treatment ከoutpatient የሚለይበት ሁለት ነገሮች አሉ። አንደኛው the first it is usually IV rather than oral route of administration ነው። ተኝቶ የሚታከም ሰው ከሚዋጥ ይልቅ በአይቪ ወይም ደግሞ ኢንትራቬነስ ይሰጣል። ሰከንድ ኮቨሬጅ አጌንስት ድራግ ሬዚስታንት ስትሬፕቶኮከስ ኒሞኒያ ኢዝ ጊቭን ቱ ኦል ፔሸንትስ ለሁሉም ፔሸንት ስትሬፕቶኮከስ ኒሞኒያ ሬዚስታንስን አጌንስት የሚያደርጉ ከቨር የሚያደርጉ መድኃኒቶችን መስጠት አለብን ማለት ነው። ኢን ፔሸንትስ ዊዝ ሲቪር ኮሚኒቲ አኳየርድ ኒሞኒያ አድሚትድ ቱ ዘ አይሲዩ ቴራፒ ሹድ አልዌይስ ኮንሲስት ኦፍ ኮምባይኔሽን ሬጂሜን ዊዝ ቤታ-ላክታም ባክቦን ቤታ-ላክታም the first one ወይም ባክቦን ሆኖ ሌሎችም ደግሞ ኮምባይን ተደርጎ
ይሰጣል ማለት ነው። In pediatric patients, choice of empiric therapy is more dependent on patient's age group and immunization status rather than comorbidity. በተለይ ህፃናት ጋር ደግሞ በምን መድኃኒት በምንመርጥበት ሰዓት ዲፔንድ የሚያደርግ አንደኛ የፔሸንቱ እድሜ ግሩፕ ነው። ሁለተኛ ደግሞ ኢሙናይዜሽን ስታተስ ክትባት የወሰደን ያልወሰደን የሚለው እነዚህ በእነዚህ ዲፔንድ ሆነን እንመርጣለን ማለት ነው። For outpatients, choice of therapy is predominantly based on age group and suspected etiology. በተለይ ደግሞ for outpatient ሲሆን ደግሞ ምንድነው መድኃኒት የምንመርጥበት አንደኛው የእድሜ ክልሉና suspected etiology የምንጠብቀው causative organism ማን ነው ቲፒካል ነው or atypical bacteria ነው ቫይረስ ነው የሚለውን ማወቅ አለብን ማለት ነው። ሌላኛው among patients those fully immunized against Infectious pneumonia and influenza type B በተለይ ደግሞ ኢንፌክሽን ላይ ደግሞ fully immunized against Infectious pneumonia and influenza type B የተባሉን ክትባት የወሰዱ ከሆነ may be treated with penicillin antibiotic with or without macrolides for typical coverage as indicated based on clinical suspension for atypical pneumonia. በተለይኛ ፔኒሲሊን አንቲባዮቲክ ስንሰጥ ማክሮላይድ ልንጨምርም ላንጨምርም እንችላለን ማለት ነው። እንግዲህ ኤቲፒካል ኒሞኒያ ክሊኒካል ሰስፔንሽን ካለ ግን ማክሮላይዶችን መጨመር አለብን ማለት ነው። ሌላው empiric regimens in unimmunized patients or in areas with a high prevalence of penicillin resistant Infectious pneumonia should consist of a third generation cephalosporin such as ceftriaxone. በተለይ ደግሞ አንኢሙናይዝድ የሆነ ፔሸንት ከሆነ ሃይሊ ፕሪቫለንስ ኦፍ ፔኒሲሊን ሬዚስታንት Infectious pneumonia ካለው ምናገል ሰርድ ጀነሬሽን ሴፋሎስፖሪን ኤግዛምፕል ሴፍትራክዘን መጠቀም አለብን ማለት ነው። Addition of MRSA coverage with vancomycin or linezolid should be considered when clinical suspicion is high, especially post-viral pneumonia, necrotizing or cavitary radiographic findings ካለ ያው vancomycin linezolid አድ እናደርጋለን። ይሄ ምንድነው መርሳ ከቨሬጅ የምንጨምርባቸው ኮንዲሽን አለ። በተለይ ስፔሻሊ ካሁን በፊት ቫይራል ኒሞኒያ ይዞት ከታክሞ ከነበረ እንደገና ኔክሮታይዚንግ ወይም ካቪታሪ ራዲዮግራፊክ ፋይንዲንግ ካለ ያው የመርሳ ከቨሬጅ vancomycin ወይም ደግሞ ላይኒዞላይድ አድ ማድረግ አለብን ማለት ነው። እንግዲህ ሆስፒታል አኳየርድ ኒሞኒያ እና ቬንቲሌተር አሶሲኤትድ ኒሞኒያ ስናይ ደግሞ ኢንዲቪጁዋል ሪስክ ፋክተርስ ፎር ኢንፌክሽንስ ዊዝ መርሳ ኤንድ ኤምዲአር multi-drug resistant gram-negative bacilli are particularly important in hospital-acquired pneumonia and ventilator-associated pneumonia, as is severity of illness and mortality risk. The vast majority of hospital-acquired pneumonia cases are caused by gram-negative bacilli, predominantly Pseudomonas aeruginosa and the Enterobacteria and Staphylococcus aureus. በተለይ hospital-acquired pneumonia, ventilator-associated pneumonia የምንላቸው ብዙ ጊዜ ሴቨሪቲ ኦፍ ኢልነስ እና ሞርታሊቲ ሪስክ አላቸው ማለት ነው። ብዙ ጊዜ እነዚህ ሪስክ ፋክተር አለ ያው መርሳ እና ኤምዲአር ግራም ኔጌቲቭ ባሲሎችን ኮመን ናቸው ማለት ነው። ከነሱ ግን ሜጀር ሆስፒታል አኳየርድ ኒሞኒያ ኬዝ ከምናቸው ውስጥ በግራም ኔጌቲቭ ባሲላይስ ፕሪዶሚናንትሊ ሲዶሞናስ ኤሮጂነስ ኤንድ ኢንተርባክቴሪያ ሲሆኑ ወይም ደግሞ ስታፊሎኮከስ አውረስ ኮመን ማይክሮኦርጋኒዝሞች ናቸው ማለት ነው። Usually an anti-pseudomonal, anti-staphylococcal, beta-lactam such as piperacillin with tazobactam combination drug or cefepime or fluoroquinolones such as levofloxacin. እነዚህ ምንድነው አንቲስታፊሎኮካል እና አንቲሲዶሞናል ከቨሬጅ ያላቸው ማለት ነው። While aminoglycosides are useful in treating gram-negative pneumonia in combination with another gram-negative active coverage antibiotics. አሁን አሚኖግላይኮሳይድን ከሌሎች ግራም ኔጌቲቭ ከቨሬጅ ካላቸው አንቲባዮቲክ ኮምባይን ማድረግ መጠቀም እንችላለን ማለት ነው። Patients in a hospital or hospital unit with an MRSA prevalence of 20% or greater በተለይ ሆስፒታል ነው ሆስፒታል ዩኒት ውስጥ ያለ ለመርሳ ከ20% በላይ ተጋላጭ ነው ማለት ነው። Should also receive MRSA coverage with either vancomycin or linezolid. ስለዚህ ምን እናደርጋለን vancomycin ደግሞ ላይኒዞላይድን መርሳን ከቨር እንዳደርግልን መጠቀም አለብን ማለት ነው።
patients with MDR hospital acquired pneumonia risk factors በነብሳት received of IV antibiotic in the past 19 days ከ90 ቀን በፊት ወይም ከ3 ወር በፊት IV antibiotic ሲወስድ ከነበረ structural lung disease ወይም ደግሞ example COPD chronic obstructive pulmonary disease ካለ እነዚህ ሪስክ ፋክተሮች ላይ ሚዲአር ማለት ነው should also receive MRSA coverage in addition to a second anti-pseudomonal agent to cover for MDR gram negative bacilli በተለይ አንታይ ከመርሳ coverage በተጨማሪ ደግሞና አንታይ-pseudomonal coverage ያላቸው መድኃኒቶች እንደው MDR ኔጋቲቭ MDR gram negative bacilli coverage ያላቸው መድኃኒቶች አድ ማድረግ አለብን ማለት ነው An empiric antibiotic regimen containing dual pseudomonal and MRSA coverage is also indicated in patients at high risk of mortality, especially requiring mechanical ventilation and septic shock. Mechanical ventilation ላይና septic shock ያለ ሰው ይሄ high risk of mortality ያላቸው ማለት ነው። ስለዚህ የግድ ምን ማድረግ አለብን? ሁለቱንም cover የሚያደርግ pseudomonal እና MRSA coverage ያላቸው መድኃኒቶችን መጠቀም አለብን ማለት ነው። Empiric antibiotic regimens for patients with ventilator associated pneumonia are similar to patients with hospital acquired pneumonia በተለይ ደግሞ ይሄ ventilator associated እና hospital acquired pneumonia ስናየው empiric antibiotic regimen ስናየው the same ነው in patients with no MDR ventilator associated pneumonia risk factors monotherapy with an anti-pseudomonal antibiotic with staphylococcal coverage may be used በተለይ MDR ያልሆነ ከሆነ እናደርጋለን ስታፊሎካል እና አንቲሲዶሞናል አንቲባዮቲክ ከቨሬጅን ሞኖቴራፒ ልንጠቀም እንችላለን ማለት ነው higher MRSA prevalence should indicate the addition of vancomycin or linezolid በተለይ higher የሆነ MRSA prevalence risk ካለ ግን vancomycin እና linezolid አድ እናደርጋለን ማለት ነው patients at risk for MDR ventilator associated pneumonia include those receiving IV antibiotics in previous 19 days in septic shock with ventilator associated pneumonia onset after 5 or more days of hospitalization with acute respiratory distress syndrome or receiving renal replacement therapy preceding ventilator associated pneumonia onset should also receive double pseudomonal and MRSA coverage. እነዚህ ሪስክ ፋክተሮች የሚዳር VAP ሪስክ ፋክተሮች እነዚህ አሁን ተጠቅሰናቸው ከ90 ቀን በፊት አይቪ አንቲባዮቲክ ወስዶ ከነበረ ሴፕቲክ ሾክ ላይ ከሆነ አሁን ደግሞ ሆስፒታል ውስጥ ከተኛ 5 ቀንና ከዛ በላይ ሆኖት ቬንቲሌተር አሶሲኤትድ ኒሞኒያ ዲቨሎፕ ካደረገ እንደገሞ አኪዩት ሬስፒራቶሪ ዲስትረስ ሲንድሮም ካለው ሬናል ሪፕሌስመንት ከተሰራለት በኋላ ቬንቲሌተር አሶሲኤትድ ኒሞኒያ ኦንሴት ሆኖ ዲቨሎፕ ካደረገ ምን ማድረግ አለብን የግዴታ ሲዶሞናልና መርሳ ከቨሬጅ ያለው መድኃኒት መጠቀም አለብን ማለት ነው እንግዲህ ፓቶጅን ዳይሬክትድ አንቲማይክሮቢያል ቴራፒ የሚለውን ስናደርገው ምንድነው እስካሁን ያየነው ኢምፓይሪካል ነበረ አሁን ግን እያንዳንዱ ፓቶጅን ስፔሲፊክ ፓቶጅን አውቀን ወይም ደግሞ ናሮዊንግ ኦፍ ቴራፒ የሚባለው ነው የምናይበት ነው ማለት ነው ስለዚህ it is important to take into account both diagnostic test results especially chest image gram stain respiratory culture and patient clinical factors diagnostic test results እና patient clinical factor አይተን እንጂ የምናደርግበት patient clinical factor የምላቸው ይሄ hemodynamics temperature respiratory status white blood cell count ወይም ደግሞ differential አይተን የምናይበት ነው ማለት ነው in patients who are clinically stable with signs of improving infection narrowing of therapy should be considered በተለይኛው ደግሞ ምንድነው ያው ክሊኒካሊ ስቴብል የሆኑ ስቴብል ከሆነ ናሮዊንግ ቴራፒ should be considered ማድረግ አለብን ማለት ነው እንግዲህ ዳይሬክትድ አንቲማይክሮቢያል ቴራፒ ፎር ኮመን ኒሞኒያ ፓቶጅን ኢን አዳልት ፔሸንትስ በተለይኛው ደግሞ ምንድነው ዳይሬክት ለምሳሌ ሲጋዝ ፓቶጅን አለ ፕሪፈርድ አንቲባዮቲክ ቴራፒ አልተርናቲቭ አንቲባዮቲክ ቴራፒ ምላቸዋል ፔኒሲሊን ሰሰፕቲብል የምላቸው ስትሬፕቶኮከስ ኒሞኒያ ሚኒመም ኢንሂቢተር ኮንሰንትሬሽኑ 2 እና ከዛ በታች ሚሊግራም ፐር ሊትር ከሆነ አምፒሲሊን ኦር አሞክሳሲሊን ኦር ፔኒሲሊን እንጠቀማለን እነዚህ ከለሉ ደግሞ እናደርጋለን ሴፍታግዚን ማክሮላይድስ ሌቮፍሎክሳሲን ሞክሲፍሎክሳሲን ዶክሳይክሊን ክሊንዳማይሲን ቫንኮማይሲን እንጠቀማለን ማለት ነው ፔኒሲሊን ሬዚስታንስ ስትሬፕቶኮከስ ኒሞኒያ ወይም ደግሞ
ሚኒመም ኢንሂቢተር ኮንሰንትሬሽኑ ከ2 ሚሊግራም ፐር ሊትር በላይ ከሆነ እንጠቀመው ሴፍሮታክሲን፣ ሌቮፍሎክሳሲን፣ ሞክሲፍሎክሳሲን እንጠቀማለን። እነዚህ ከሌሉ ደግሞ ሃይ ዶዝ አሞክሳሲሊን 3 ግራም ፐር ዳይ፣ ላኒዞላይድ፣ ክሊንዳማይሲን፣ ቫንኮማይሲን እንጠቀማለን ማለት ነው። እነዚህ ቤታ ላክታሜዝ ፕሮዲዩሲንግ ኤች ኢንፍሉዌንዛ ከሆነ አምፒሲሊን አይቪ ኦር አሞክሳሲሊን እንጠቀማለን። እነዚህ ከሌሉ ደግሞ ፍሎሮኩዊኖሎን፣ ዶክሳይክሊን፣ አዚትሮማይሲን፣ ክላሪትሮማይሲን እንጠቀማለን። ቤታ ላክታሜዝ ፕሮዲዩሲንግ ኤች ኢንፍሉዌንዛ ከሆነ ደግሞ ሴፍትራክዘን፣ ሴፎታክሲን፣ አምፒሲሊን፣ ሳልባክታም፣ አሞክሳክላም ወይም ደግሞ አውግመንቲን የምንለው እነዚህን እንጠቀማለን። እነዚህ ከሌሉ ደግሞ ፍሎሮኩዊኖሎን፣ ዶክሳይክሊን፣ አዚትሮማይሲን፣ ክላሪትሮማይሲን ኦልተርናቲቭሊ እንጠቀማለን ማለት ነው። ሌላኛው ማይኮፕላዝማ ኒሞኒያ የምንለው ነው። ማክሮላይድስ ወይም ደግሞ ዶክሳይክሊን እንጠቀማለን። እነዚህ ከሌሉ ፍሎሮኩዊኖሎን እንጠቀማለን። ክላሚዲያል ኒሞኒያስ ማክሮላይድስ ዶክሳይክሊን እንጠቀማለን። እነዚህ ከሌሉ ደግሞ ፍሎሮኩዊኖሎን እንጠቀማለን። ለጊዮኔላ ኒሞፊላ ፍሎሮኩዊኖሎን ኦር አዚትሮማይሲን እንጠቀማለን። እነዚህ ከሌሉ ደግሞ ዶክሳይክሊን እንጠቀማለን። ኤምኤስኤስኤ ሜዲሲን ሴንሲቲቭ ስታፊሎኮከስ አውረስ ከሆነ ሴፋዞሊን፣ አንታስታፊሎኮካል ፔኒሲሊን እንጠቀማለን። እነዚህ ከሌሉ ክሊንዳማይሲን፣ ቫንኮማይሲን እንጠቀማለን። እኛ መርሳ ሜዲሲን ሬዚስታንት ስታፊሎኮከስ አውረስ ደግሞ ቫንኮማይሲን ወይም ደግሞ ላይኒዞላይድ እንጠቀማለን። እነዚህ ከሌሉ ቴላቫንሲን፣ ሴፍታሮሊን፣ ኩኖፕሪስቲን ኦር ዳልፎፕሪስቲን ኦር ክሊንዳማይሲን ኦር ኮትሪሞክሳዞል ልንጠቀም እንችላለን ማለት ነው። እንግዲህ ሲደሞናስ ኤሮጂኖሳችን ደግሞ ዘፈረስት ዋን አንታሲደሞናል ቤታ ላክታም ኦር ፍሎሮኩዊኖሎን based on antimicrobial susceptibility testing results can consider adding aminoglycoside if patient in septic shock or at high mortality risk. በተለይ አንታሲደሞናል ቤታ ላክታሞች ወይም ፍሎሮኩዊኖሎን እንጠቀማለን። ነገር ግን ሴፕቲክ ሾክ ወይም ደግሞ ሃይ ሞርታሊቲ ሪስክ አለ አሚኖግላይኮሳይዶችን አድ እናደርጋለን። እነዚህ ከሌሉ ደግሞ አይቪ ኮሊስቲን ኦር ፖሊሚክሲን ቢ ፕላስ ኢንሄልድ ኮሊስቲን ፎር አይሶሌትስ resistant to all preferred therapies. ደግሞ አሴንቶባክተር ስፒሺስ ካርባፔነም or ampicillin with sulbactam based on antimicrobial susceptibility testing results ነው። እነዚህ ከሌሉ ያው ላይ እንደተጠቀምነው አይቪ ኮሊስቲን እንጠቀማለን ማለት ነው። እና ኤክስቴንድ ስፔክትረም ቤታ ላክታሜዝ ፕሮዲዩሲንግ ግራም ኔጌቲቭ ባስ ላይ ከሆነ ካርባፔነም እንጠቀማለን። የከሌሉ ደግሞ ፓይፐራሲሊ ዊዝ ታዞባክታም ኦር ሴፊፒም ፖቴንሻሊ ኦፕሽንስ ዲፔንዲንግ ኦን ሰሰፕቲቢሊቲ አድኩዌት ዶዚንግ እንጠቀማለን። ካርባፔነም ሬዚስታንት ኦርጋኒዝም ከሆነ ደግሞ ኒው ቤታ ላክታም ዊዝ ቤታ ላክታሜዝ ኢንሂቢተርስ ቤዝድ ኦን antimicrobial testing or IV colistin or ፖሊሚክሲን ቢ or plus inhaled colistin ልንጠቀም እንችላለን ማለት ነው። እንግዲህ ድራግ ዳይሬክትድ ቴራፒ ኦፍ ግራም ፖዚቲቭ ፓቶጀንስ እና ዳይሬክት ቴራፒ ፎር ስትሬፕቶኮከስ ኒሞኒያ ፕራይመሪሊ ዲፔንድ ኦን ፔኒሲሊን ሰሰፕቲቢሊቲ። በተለይ በፔኒሲሊን ሰሰፕቲቢሊቲ ነው እዚህ ጋር እንግዲህ ስትሬፕቶኮከስ ኒሞኒያን ትሪት የምናደርገው ማለት ነው። ስለዚህ ሰሰፕቲብል ከሆነ ስትሬፕቶኮከስ ኒሞኒያ ወይም ደግሞ ሚኒመም ኢንሂቢተር ኮንሰንትሬሽኑ 2 ሚሊግራም እና 2 ሚሊግራም ፐር ሊትር ከዛ በታች ከሆነ አይቪ ፔኒሲሊን እንጠቀማለን። ናሮ ስፔክትረም ፔኒሲሊን ሰቻስ ፔኒሲሊን፣ አምፒሲሊን ኦር አሞክሳሲሊን is preferred. Alternatively, cephalosporin antibiotics may be used or a severe beta-lactam allergy ከሆነ either macrolide or anti-pneumococcal fluoroquinolone ልንጠቀም እንችላለን ማለት ነው። እንግዲህ ፎር ፔኒሲሊን ሬዚስታንት ስትሬንስ ከሆነ third generation cephalosporin or fluoroquinolone is preferred. በፔኒሲሊን ሬዚስታንት ስትሬን ከሆነ ግን third generation cephalosporinoችን ወይም ደግሞ ፍሎሮኩዊኖሎን እንጠቀማለን ማለት ነው። ሃይ ዶዝ አሞክሳሲሊን 3 ግራም ፐር ዳይ may be used for penicillin intermediate strain. ሚኒመም ኢንሂቢተር ኮንሰንትሬሽኑ 4 ሚሊ ግራም ፐር ሊትር ከሆነ ያው ሃይ ዶዝ አሞክሳሲሊን ልንጠቀም እንችላለን ማለት ነው። ሌላኛው ደግሞ ትሪትመንት ኦፍ ስታፊሎኮከስ አውረስ ኒሞኒያ is dependent on methicillin resistance. Treatment with anti-staphylococcal penicillin such as oxacillin, nafcillin or dicloxacillin is preferred by the committee acquired pneumonia for methicillin susceptibility strains.
Cefazolin is an alternative for methicillin susceptibility pneumonia. አንቲስታፊሎካል ፔንሲሊን የምንላቸው ክሎክሳሲሊን፣ ኦክሳሲሊን፣ አፍሲሊን፣ ዳይክሎክሳሲሊን የምንላቸው ኮሚታ አኳየርድ ኒሞኒያ ፎር ሜዲሲን ሰሰፕቲብል ስትሬንስ እንጠቀም እንችላለን። ግን ኦልተርናቲቭሊ ደግሞ ሜዲሲን ሰሰፕቲቢሊቲ ኒሞኒያ ላይ ሴፋዞሊን ልንጠቀም እንችላለን ማለት ነው። ክሊንዳማይሲን or vancomycin may also be used, although these agents are not preferred for treatment of MSSA infections. ያው እነዚህ ምንድነው ሜዲሲን ሰሰፕቲብል ስታፊሎኮከስ አውረስ ላይ እንጠቀማቸው መቼ ነው? The treatment choice for MRSA pneumonia is either vancomycin or linezolid. ሜቲሲሊን ሬዚስታንት ስታፊሎኮከስ አውረስ ኒሞኒያ ላይ ግን ቫንኮማይሲን ወይም ደግሞ ላይኒዞላይድ እንጠቀማለን ማለት ነው። ሌላኛው ከሌላ ደግሞ ምንድነው ቴላቫንሲን is often reserved for alternate therapy due to concern nephrotoxicity and creatinine clearance less than 30 ml per minute. creatinine clearance 30 ml per minute በታችና ኔፍሮቶክሲክ አለ በእነዚህ ምክንያት ቴላቫንሲን ሊቀየር ወይም ደግሞ በቫንኮማይሲን እና በላይኒዞላይድ ቦታ ላይ ሊተካ ይችላል ማለት ነው። Other alternatives for MRSA pneumonia include quinapritin with dalfopristin, ceftaroline, sulfamethoxazole with trimethoprim or cotrimoxazole ብለን የምንጠራው and clindamycin ልንጠቀም እንችላለን ማለት ነው። ለዚህ ደግሞ እንግዲህ ዳይሬክትድ ቴራፒ ኦፍ ግራም ኔጌቲቭ ፓቶጀንስ እና ኤች ኢንፍሉዌንዛ the most common gram negative cause of CAP. The choice of directed therapy is dependent on whether the strain is beta lactamase producing. ትሪት በምናደርግበት ሰዓት በቤታ ላክታሜዝ ፕሮዲሲንግ ዲፔንደንት ትሪት እናደርጋለን ማለት ነው። ነን ቤታ ላክታሜዝ ፕሮዲሲንግ ስትሬንስ may be treated with ampicillin IV or amoxicillin orally ከም ይችላል። ቤታ ላክታሜዝ ፕሮዲሲንግ ስትሬንስ ከሆነ third generation cephalosporin treatment of choice ነው። ኤግዛምፕል ሴፍትራክዛን መውሰድ እንችላለን። alternative therapy for H influenza include fluoroquinolones, doxycycline, azithromycin or clarithromycin. Azithromycin is generally preferred to clarithromycin. ከክላሪትሮማይሲን የተሻለ azithromycin preferred ነው ማለት ነው። Pseudomonas aeruginosa is notoriously antibiotic resistant pathogen. በጣም የታወቀ antibiotic resistant pathogen ከሚባለው አንዱ ምንድነው? ይሄ Pseudomonas aeruginosa ነው ማለት ነው። aminoglycosides are not recommended as monotherapy. ብቻውን አሚኖግላይኮሳይድ ከቨር አድርገውም ስለዚህ ከሌሎች ጋር ኮምባይን አድርገን ግን መጠቀም እንችላለን ማለት ነው። እነዚህ ፓይፐራሲሊን ታዞቫክታም ኮምባይን ድራግ ሴፌፒም and ceftazidime are generally preferred when susceptible. በተለይ እነዚህ ሶስት መድኃኒቶች Pseudomonas aeruginosa ከቨሬጃቸው ከፍተኛ ስለሆነ እነዚህን ደፈረስት ላይ እንመርጣለን ማለት ነው። preserve susceptibility of carbapenems, new beta lactam with beta lactamase inhibitors and fluoroquinolones for use in more resistant infections. እነዚህ ሶስቱን ግን ሬዚስት ካደረገ ሪዘርቭሊ እነዚህ መድኃኒቶች እንጠቀማለን ማለት ነው። Directed combination therapy against Pseudomonas aeruginosa only is recommended in patients in septic shock or at high risk of mortality. High risk of mortality እና septic shock ካለ ግን የግድ Pseudomonas aeruginosa ለማከም ኮምባይኔሽን ድራግ መጠቀም አለብን ማለት ነው። The Enterobacteria, especially Klebsiella pneumoniae and Escherichia coli are common cause of both hospital-acquired pneumonia and ventilator-associated pneumonia. Enterobacteria producing extended spectrum beta lactamases capable of hydrolyzing many of the beta lactams commonly used for empiric therapy. Carbapenems are often considered the treatment of choice for serious Enterobacteria producing extended spectrum beta lactamases infections such as pneumonia. በተለያየ ጊዜ ካርባፔነምን እንጠቀማለን ማለት ነው። Eat piperacillin with tazobactam or cefepime are utilized, especially considered fully susceptible ከሆኑ last line antibiotics for resistant gram-negative infections resistance to carbapenems. 3 new beta-lactam with beta-lactamase inhibitor combinations: ceftolozane with tazobactam, ceftazidime with
avibactam and meropenem with vaborbactam has provided hope for these infections በተለይኛው የመጨረሻው ነው ካርባፔነም ሬዚስት ካደረገ እነዚህ ቤታላክታሚዝ ኢንሂቢተር ኮምባይኔሽኖችን እንጠቀማለን ማለት ነው እንግዲህ ሴፍታዚዲም with avibactam and meropenem with vaborbactam activity against most carbapenem resistant Enterobacteriaceae acquiring resistance via carbapenemase enzymes በተለይኛው ምንድነው carbapenemase enzyme resist የሚያደርጉልን እንጠቀመዋለን ማለት ነው እዚህ ጋር Ceftolozane with tazobactam does not have activity against carbapenemase producing strains. It is active against many carbapenem resistant infections that remain resistant to all other available antibiotics. Treatment with inhaled polymyxin or aminoglycosides are recommended. በተለይ ሁሉም ሬዚስት ካደረጉ ምን እናደርጋለን ያው ኢንሃልድ የሆነ በትንፋሽ የሚወሰዱ ፖሊሚክሲን ወይም ደግሞ አሚኖግላይኮሳይዶችን እንዲወስ ሪኮመንድ እናደርጋለን ማለት ነው inhaled antibiotics should be given with systemic antibiotics to which the pathogen is susceptible such as if only susceptible to colistin give both inhaled and IV colistin susceptible ከሆነ እኛ እንሰጣለን ማለት ነው Directed therapy of atypical pathogens. Treatment of pneumonia caused by atypical bacteria including Chlamydia pneumonia, Mycoplasma pneumonia, and Legionella pneumophila. Generally consists of either a fluoroquinolone, macrolide, or doxycycline. For Chlamydia pneumonia and Mycoplasma pneumonia, macrolides or doxycyclines are preferred agents. Especially እነዚህ Chlamydia pneumonia እና Mycoplasma pneumonia የሚባሉትን ግን ማክሮላይድ እና ዶክሳይክሊን ከሁለት አንዱ ብንጠቀም ተመራጭ ነው ማለት ነው ለኛው ፍሎሮኩዊኖሎንስ ኦር አዚትሮማይሲን are preferred over doxycycline for Legionella pneumonia Legionella pneumonia አማካኝነት የመጣን ሳንባ ምች ለማከም አዚትሮማይሲን ወይም ደግሞ ፍሎሮኩዊኖሎን ከዶክሲ የበለጠ ተመራጭ ናቸው ማለት ነው ለዛሬ ነበረን ይሄን ይመስል ነበር አብራችሁን ስለቆያችሁ እጅግ እናመሰግናለን በሌላ ርዕሰ ጉዳይ እስከምንገናኝ መልካም ጊዜ Ciao.